ሀገራችን ባላት ፋርማሲስቶች አልተጠቀመች ወይም ደግሞ ሪሊ ኮንሲደረብል የሆነ ኢምፓክት ያመጡላታል ለሀገሪቱ ምክንያቱም ፋርማሲስት easily access የምታረጉት የጤና ባለሙያ ነው anyone access የሚያርግ አሁን ከዚህ ፖድካስት እንወጣ እንኳን ምናገኘው የጤና ባለሙያ easily pharmacist ከትምርት የት ቆጣ በኋላ እንደወጣ መድኃኒት ምታመጣ ነው የሚመስለው ሌላ አዲስ ሞለኪውል አዲስ መድኃኒት ለሀገር ያበረክታለው ለነ የሚመጣውና የኔም የሌሎችም የኔ መሰል ተማሪዎች ሁኔታ ይመስለኛል ምክንያቱም ብዙ ገንዘብ አውጥታ ሀገራችን ዶርሚተሪ ያስገብተ ይሄን ሁሉ ሳይንስ ላብራቶሪ ኬሚካል አስተምራ ያስተማሪ ደሞስ ከፍለን ዶርሚተሪ ተከፍሎልን ከተማርን በኋላ ወጥተን ግን ኢምፓክት ማምጣት የማንችልበት ሲስተም ያለው ኢትዮጵያ ብዙ ክሊኒካል ፋርማሲስት ተስመረቃለች ሲኒየር ፋርማሲስቶች አሏት ረጅም አመት ልምድ ያላቸው ፋርማሲስቶች አሉ እነሱ ሁሉ ሄልዝ ኬር ሲስተሙ ላይ በደንብ ገብተው ሙያቸውን ቢተገብሩ ለሀገራችን ትልቅ ነገር ነው የሚያመጡት ሶስት መድኃኒት የሚወስድ ሰውዬ መድኃኒቶቹ እርስ በርስ ሲጋጩ አይጋጩም ምግብና መድኃኒት ይጋጭበት አይጋጭበት መች ነው መድኃኒት መውሰድ ያለበት የሌለበት የሚለውን ነገር ቁጭ ብሎ ማውራት አለበት ነው ብዙ ጊዜ ግን ፋርማሲ ሰው ለመግዛት ሲሄድ የህንዱ ልስጥ ይሄ ጀርመን ይላል ምንድነው መድኃኒቱ አንድ አይነት አይደለም ወይ እንግዲህ የዚህ ፕሮግራም አጋሮቻችን እሺ ኤክስፕረስ እና ፊዚዮን ሪል ስቴት ናቸው። እሺ ኤክስፕረስ ለተለያዩ ትላልቅ ካምፓኒዎች ፖስታዎችን፣ ዶክመንቶችን ዴሊቨር በማድረግ ይታወቃል። ሌላኛው አጋሮቻችን ፊዚዮን ሪል ስቴት ናቸው። ሀያት ዞን 5 ላይ በሚገኘው ሳይታቸው ከ70% በላይ ግንባታውን ጨርሰው አፓርትመንቶችን፣ ቪላዎችን፣ ታውን ሃውሶችን ሽያጭ ላይ ይገኛሉ። ስለዚህም ማወቅ ከፈለጋችሁ በዚህ ቁጥር ደውሉላቸው። ፓርትነሮቻችንን በጣም እናመሰግናለን። ፕሮግራማችንን ተከታተሉ። ሰላም ዲናችሁ፣ ይህ ሜሪ ፖድካስት ነው። የዛሬ እንግዳችን ሄኖክ ተካ ነው። ሄኖክ ተካ የድሮጋ ግሩፕ ሲኦ ነው። ድሮጋ ግሩፕ ብዙ ካምፓኒዎች ውስጥ ይዘው ይገኛል። ከነዚህ መካከል የፋርማሲቲካል ኢምፖርት እና ሪቴይል ሾፖች ላይ መልቲፕል ሾፖች አሏቸው። የእርሻ ምርቶች ኤክስፖርት ላይ ይሰራሉ። አሁን ደግሞ ሪሰንትሊ የሚያስመርቋቸው የመድኃኒት ፋብሪካ፣ የሜዲካል ኢኩዊፕመንት ፋብሪካዎች አሉት እና ሌሎች ካምፓኒዎችም አሏቸው። ስለዚህ ዛሬ ስለ እነዚህ ድርጅቶች እንዴት እንደመሰረታቸው፣ የነበረው ቻሌንጅ፣ ወደፊት ምን እንደሚያስብ እና በዚህ ውስጥ ደግሞ የሄኖክ ኢንተርፕረነር ጆርኒ ምን ይሆናል። ኢንጆይ ሄኖክ። ከም ሰላም መጣ። እንኳን ሰላም ቆያችሁኝ ተጋፉ አንድ ከናን ስለጋበዛችሁኝ የእውነት ከልብ አመሰግናለሁ። ቴንክ ዩ አንተም አክብራ ስለመጣ። ብዙ የኢትዮጵያ ሰው አያውቅም እንደውም ከካሜራ በስተጀርባ ስናወራ የመጀመሪያ ነው ብለሃል ካሜራም ላይ። ለዛ እስቲ ለኢትዮጵያ ህዝብ ራስን አስተዋውቅ። እሺ ከናና አመሰግናለሁ። ጥጌ እንዳልከው ስሜ ሄኖክ ተካ ይባላል። ተወልጄ ያደግኩት ከአዲስ አበባ 135 ኪሎ ሜትር የምትገኝ ቡታጀራ የምትባል ከተማ ውስጥ ነው። ያው እንደማንኛውም ኢትዮጵያዊ ልጅ ከትምህርት ቤት ቀበሌ፣ ከዛ የመጀመሪያና አንደኛ ደረጃ ትምህርት ቤት እንዘው በቡታጀራ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ ከዛም በቡታጀራ ሃይ ስኩል በጣም ጠንካራ ሃይ ስኩል ነው ኢትዮጵያ ውስጥ ካሉ ብዙ ባለሙያዎችን ያፈራ ትምህርት ቤት ነው። በቡታጀራ ሃይ ስኩል የመጀመሪያ የሁለተኛ ደረጃ ትምህርቴን ከጨረስኩ በኋላ ለዩኒቨርሲቲ መግቢያ ፈተና ተፈተነ ውጤቱን ስናመጣ ጎንደር ዩኒቨርሲቲ የመጀመሪያ ዲግሪን በፋርማሲ ጨርሻለሁ። ከዛ በኋላ የኢትዮጵያ መንግስት ያስተማራቸውን የጤና ተማሪዎች ሙሉ ለሙሉ ስለሚመድብ በጤና ጥበቃ ምደባ ወደ ደቡብ ክልል ተመድቤያለሁ። ደቡብ ክልል ደግሞ ወደ ጌዲዮ ዞን፣ ከጌዲዮ ዞን ይርጋጨፌ። ያን ይርጋጨፌ ወረዳ በጀት ስላልነበረው ወደ ጌዲዮ ዞን መለሰ። ጌዲዮ ዞን ከመጣ በኋላ በዲላ ዩኒቨርሲቲ ሪፈራል ሆስፒታል የመጀመሪያ ስራዬን ተጀመርኩ ማለት ነው። እዛ የመጀመሪያ ስራዬን ስጀምር በጀማሪ ፋርማሲስትነት ነበር ስራዬን ጀመርኩት። ለሁለት አመት ከስምንት ወር የተለያዩ ክፍሎች በመድኃኒት ደላ በማማከር መድኃኒት ለታካሚዎች መስጠት በማደል በአቅርቦት ሰንሰለቱ ላይ ከአዋሳ ከአዲስ አበባ
ጤና ቢሮ ከመድኃኒት ፈንድና ቅርቦት ኤጀንሲ ከግል የመድኃኒት አቅራቢዎች መድኃኒት በማቅረብ አልፎ አልፎም ደግሞ በፓርት ታይም ዲላ ዩኒቨርሲቲ ውስጥ የጤና ተማሪዎች ነበሩና እዛም የፋርማኮሎጂ ትምህርት አስተምር ነበር። እሱን ከጨረስኩ በኋላ ለክ 2 አመት ከ8 ወር ከሆነኝ በኋላ የኢትዮጵያ መድኃኒት ፈንድና ቅርቦት ኤጀንሲ ለኢትዮጵያው ትልቁን መድኃኒት የሚያቀርበው የመንግስት ኩባንያ ነው እዛ ባለሙያ ይፈልግ ነበር ሲቪ አስገብቼ ዋሳ ከዋሳ ደግሞ ወደ አዲስ አበባ መጣውና አዲስ አበባ ውስጥ የሚገኘው የኢትዮጵያ መድኃኒት ፈንድና ቅርቦት ኤጀንሲ በትንበያ ኦፊሰርነት አገልግዬ የመንግስት የጣለብኝን የኮስት ሼሪንግ አገልግሎት 4 አመት ጨረስኩና ደግሞ የፕራይቬት ማርኬቱን ልምድ መውሰድ ስላለብኝ ባንድ የመድኃኒትና ህክምና ጋር የሚያስመጣ ኩባንያ ውስጥ በሽያጭ ባለሙያነት እና በሲኒየር ፋርማሲስትነት ለአንድ አመት ከ4 ወር አካባቢ ሰራውና ድሮጋ ፋርማ ተመሰረተ ማለት ነው። ድሮጋ ፋርማ ከዶክተር አብዲ ጋር መስርተን እንግዲያው ላለፉት 8 አመት ከ11 ወር 10 ወር አካባቢ ድረስ በድሮጋ ፋርማ ስራ አስኪያጅ በድሮጋ ግሩፕ ካምፓኒዎች ደግሞ የስራ አስፈጻሚ ሆኜ አገለግላለሁ ማለት ነው። ናይስ ናይስ፣ በጣም አሪፍ ደስ ይላል። ቀናቶቹን በጣም ነው የምታስታውሳቸው። የአንቨርሰሪ ነው ይመስላል። ያ ኦፍ ኮርስ የራስ ጀርኒ ስከሆነ ድረስ ጀርኒን በደም ኖት ካላረከው ላይሆን ይችላል። እያንዳንዱም ቀንም ቫልዩብል ነበር። ኦፍ ኮርስ ኦፍ ኮርስ ናይስ። ቡታጅራ ለምንድን ነው የተለየ ትምህርት ቤት የሆነው? ብዙ ወይል እንግዲህ ቡታጅራ ሁለተኛ ደረጃ ትምህርት ቤት አይ ዶንት ኖ ለምን እንደሆነ ግን እዛ አስተውሳለሁ መጽሐፍ እንደ ዩኒቨርሲቲ ነበር እናገኘው። እዛ አካባቢ ያሉት ሰዎች ልጆቻቸውን በደንብ ስለሚቆጣጠሩ ይሁን ላይፍስታይሉም ይሁን በደንብ ጠንካራ ተማሪዎች ይኖራሉ የተሻለ ፐርፎርም ለማድረግ ይጣራልና ያ ነገር የተሻሉ ልጆችን ያፈራ ይመስለኛል። እኔም አሁን ዛሬ የምታዩትን ማንነት የሰጠኝ አብዛኞቹም አሁን የሥራ አጋሮቼም በሏቸው የኔን ፐርሰናል ጓደኞቼ ከዛ ሃይ ስኩል ያገኘኋቸው ሰዎች ናቸውና አረሳቸውም እኔንም ቀረጸኝ ሃይ ስኩሉ ነው። ሶ ብዙ ሰዎችን ታገኛለህ በየመስራ ቤቱ ስትሄድ በየቢዝነስ ተቋሙም ስትሄድ ታያቸዋለህና ኢምፓክትፉል የሆኑ ለሀገር ባለሉት የሆኑ ልጆችን አፍርቷል ትምህርት ቤቱ። ላይክ ዩ ኖ ቢጣና ጥሩ ይመስላል ቢያሰወደ አዲስ አበባ ውስጥም የሆኑ የሆኑ ትምህርት ቤቶች በጣም ይሰቅሉ አሉ። የፕራይቬትም ያልሆኑ ፐብሊክ ትምህርት ቤቶች ክፍለ ሀገርም የሆኑ ብቻ የሆኑ ዩኒቨርሲቲዎችና ትምህርት ቤቶች አውትላየር አሉ ሌላው አይደለም እና would be interesting it was in the list የኛ ትምህርት ቤትም አስተውሳለሁ በዛ ጊዜ እና አዲስ ከተማ ዳግማዊ ምኒልክ ትምህርት ቤት በሚጠቀሱበት ጊዜ እነ ሐዋሳዎቹ እነ ዲላን ኮምቦኒ በሚጠቀሱበት ጊዜ ተዚህ ለኛል የተሻለ ውጤት የሚመጣበት ትምህርት ቤት እንደሆነ አስተውሳለሁ። ቲንክ ከዛ በኋላ ያለውን ነገር በደንብ አላጠናውትም ግን ያኔ ነው ተማሪ በነበርኩበት ጊዜ ግን የተሻለ የኛም ሲኒየሮች አሉ ጠንካራ ይሆን ብዙ ስትሬት የሚያመጡ ልጆች አሉ። ኢንፋክት እኔ እንደዛ አይነት ሰው አልነበርኩም ግን በጣም ጥሩ ትምህርት ቤት ነው። እንዴት ነው የጀመርከው ቢዝነስ? መጀመር በፊትም በዚህ ጉዞ ስታልፍ የመጀመር ሐሳብ ነበረ ወይስ የሆነ ሰዓት ላይ አስበህ ነው የጀመርከው ድሮጋንስ ጀመር? አው አይደለም የመጀመሪያ አይደለም። ቢዝነስ እንዴት ጀመርክ ካልከኝ ከራን ያው የፋርማሲ ጉዞ ብዙ ጊዜ ትምህርት ቤት ይያለንም በደንብ ወጣትነቱም አለ የምትማረው ትምህርትም አለ ዩል ኢንፍሌትድ ወል እና ከትምህርት ቤት ከወጣ በኋላ እንደወጣህ መድኃኒት የምታመጣ ነው የሚመስልህ ሌላ አዲስ ሞለኪውል አዲስ መድኃኒት ለሀገር ያበረክታለው ለህ ነው የሚመጣውና የኔም የሌሎችም የኔ መሰል ተማሪዎች ሁኔታ ይመስለኛል። ምክንያቱም ምንማራቸውን ትምህርቶች ብትያቸው ዲፕ ኢንሳይድ በጣም ገራሚ ሳይንሶች ናቸው ያሉት በፋርማሲ ሳይንስና እንዳንድ ወጣት ደግሞ ትጓጓለ ትፈልጋለ ትመኛለ። ግን ያው ዲላ ከተማ ውስጥ ዲላ ዩኒቨርሲቲ ሆስፒታል ታካሚዎችን በማገዝ ነው የምታሳልፈው ጊዜህንና አንድ አመት ከሰራው በኋላ የተቀየረ ነገር የለም ያው ተመሳሳይ ነው።
ያው ይሄ ከጆዳፍ የሚባለው እንደሆነ ነው የምትኖረው። ሁለተኛው አመት ሲመጣ ግን አሁን በቃ ከዲላ ወደ ውታጀራ መሄድ አለብኝ። ከዛ ቤተሰብ ጋር እየሰራሁኝ ማታ ማታ ሆስፒታል ሰራለው። ቀን ቀን በራሰው የሆነ ነገር አርጌ ቀይራለው ብያሰብኩኝ። so the only thing I have ጭንቅላቴ ብቻ ነው። ስለዚህ ቤተሰብ አስተምሮ እዚህ ጋር ካደረሰ በኋላ በእኛ ሀገር ኮንቴክስት ቤተሰብ ነው የምታገዘው እንጂ ከኤክስትራ ገንዘብ አልጠይቅም ምናልባት የፋሚሊ የወረስከው ሀብት ከሌለ በቀር። so ሁለት ጊዜ መስለኛል ስለ ዶሮ እርባታ ሁለት መጻፎችን አብቤያለሁ። ዲዛይን አርጌ እንዴት ዶሮ ማርባት እንዳለብኝ እንዴት አድርጌ እንደምሰራው ቤት ሄጄ በደም ዲዛይን አርጌያለሁ። ከዛ በኋላ ያው ዶሮ አርምቼ ከዶሮ የሚገኘው እንቁላልም ይሁን ዶሮን ሽጬ ከዛ ወደ ፋርማሲካል ቢዝነሱ መጣለሁ የሚል ነው ነበርኝ። ዲላ በቂ ጊዜም ስለነበረኝ ወደ አዲስ አበባ ስመጣ እዚህ ብሔራዊ ጋር መጻፍ የሚያዙሮችስ ከሄጂ መጻፎችም ገዛዛና ትንሽ ትንሽ ሰታ ነበረ። ትምህርት ቤት ይያለውም የምወደው የፋርማሲውቲክስ የሚባለው የፋርማሲ ሳይንስ ነውና አራት ትላልቅ ሳይንሶች አሉት። አንዱን ሳይንስ በደንብ ወደው ስለነበረ እንዴት መድኃኒት መፍጠር ይቻላል አትሊስት ኢዚሊ ቫዝሊን ማምረት እንኳን ያቀተናል ትንሽ ነገር እንዴት ነው ማምረት የሚችለው የሚል ሳቢ ውስጥ ገባ ነበርና ታንዲሽ ነገሮች እጽፍ ነበር። በጊዜው የነበሩት ጓደኞቼም አንዳንዴ ይሄን ነገር ማምረት አለብን መስራት አለብን የሚል ነገር ነው። አልፎ አልፎም ዩኒቨርሲቲ አስተምር ስለነበር ደግሞ ያው ጓደኞቻችን ዩኒቨርሲቲ ስለሚማሩ ስለሚያስተምሩ ማስተርስ መስራት ስላለብኝ ዲላ ዩኒቨርሲቲ ማስተርስ እንዲያስተምረን ጠይቄ ያው አካዳሚክ ስታፍ ስላለው ካይሆን ምናምን ይሉ ስለነበር ወደ ቢዝነሱ መሄድ አለብና ከፒኤፍሲ ወጥቼ ወደ ፕራይቬት ቢዝነስ ወገባው በኋላ የራሳችንን ኩባንያ ማቋቋም አለብን ብለን አንድ ወዳጄ ጋራ ቁጭ ብለን አውርተን ነበር። ለአንድ አምስት ወር እየተነጋገርን ብራውዋተን ፋርማሲውቲካል ካምፓኒ እንዲኖረን እኔ የፋርማሲውቲካል ማርኬቱ ልምድ ነበረኝ እሱ ደግሞ የኢትዮጵያ ውስጥ የመድኃኒት ማስመዝገብ ስራ ወይም የሬጉላቶሪ አፊር ስራ በደንብ ያውቃል። ሌላ አንድ ጓደኛችን ደግሞ በፒኤፍሲ የመድኃኒት ግዢ ላይ ስለሰራች ጨረታ የመጨረታ አቅም ይኖራታልና እነኚህ ሶስት ነገር አብረን ቁጭ ብለን ብንሰራ የሆነ ውጤት እናመጣለን ብያስብ ነበር። ስለዚህ ይሄን ለማድረግም አትሊስት ሲድመን ያስፈልጋል። ያ ደምስተኞች ነው ሁላችንም ከፋሚሊ ምናገኘው ነገር ስለሌለ መቆጠብ አለብን። እዚህ ያን ቆጥበን አፍተር 5 ማን 6 ማን እንገናኝ ተባብለን ተቀጣጥረን ሄድን። then after 5 months እንገናኝ ያው በሚጠበቀው ሌቭል አደረስን። ግን we created the company zap healthcare plc የሚባል then after ደሞ ሱም ዘገየና ደሞ ድጋሚ እንገናኝ senior healthcare plc የሚባል company አቋቁመን ነበር። ግን unfortunate ያው የሚባለውን የገንዘብ መጣን ማድረስ አልቻልን በቁጠባችን በደሞዝ ቁጠባ። ያንን ከጓደኛ ከቤተሰብ ለመጠየቅ ደሞ ያንግነን እዚያው ትራስቱንም ዲቨሎፕ አላደረግንም። ገና ስራ ጀምረን እየሰራን የነበረበት አራት አመት አካባቢ ሰራንበት ጊዜ ነው። ደሞዛችንም ያን ያህል አይደርስም። ስለዚህ አልሆነም። then I just keep going መቆጠቤን ቀጠልኩ። ያኔ 50 ሺህ ብር ነበር ማዋጣት የነበረብን 35 ሺህ ብር ደርሼ ነበር እነሱን ስናገኛቸው። then ከአንድ ወር በኋላም 42 ሺህ ብር ደረስኩኝ just closer የደረስኩ ነበር። አሁን የገባውበት የመድኃኒትና የሕክምና ቃስ መጭ ኩባንያ ውስጥ እየሰራው አንዳንድ የኮሚሽንና ኤክስትራ ስራዎችም ስለነበሩ ከማርኬቲንግ የማገኛት ገንዘብ እየጨመረች መጣች ማለት ነው። 42 48 50 ያለ ሴቪንግ እየቀጠለ መጣ። ብቻ ደግሞ ሊጨምረው አልችልም። ጓደኞቼ ደግሞ በዛ ሰዓት አይዘር ፍቃደኛ አይደሉም ኦር ደግሞ አልደረሱምና የቀጠለ ያለ ነው። እንግዲያው ዶክተር አብዲ ከሶስት አመት በኋላ የደወለልኝ because he was my high school student የኔ ጁኒየር ስለነበረ ከቡታጀራ ሃይ ስኩል የመጣ ሰው አለና so college mate ነው የኔ ጁኒየር ነው ጎንደር ዩኒቨርሲቲ ከተመረቀ በኋላ he just came to Addis
ለሰብ ስፔሻሊቲ ትምርት ጎንደር ዩኒቨርሲቲ ጥሩ ተማሪ ስለነበረ በህክምና እዚህ ደግሞ በሰብ ስፔሻሊቲ ለኒውሮ ሰርጀሪ አዲስ አበባ ዩኒቨርሲቲ ለመጣ እዚህ ከጓደኞቹም ከቤተሰብ ያገኘውን ገንዘብ ተጠቅሞ ሳይድ ቢዝነስ ቱ ሰስቴን ሂዝ ሊቪንግ ሂር እና ተምርቱም እዚህ እንዲሆንለት ስላሰበ የኔን ሞያዊ ገዛ ፈልጎ ይሄ አድቫይስ አሁን ኦፕን ፋርማሲ እንትላለ አለ። ተዚለኛል ወላይታ ነበርኩኝ ለሥራ ጉዳይ በፊልድ እጪ ቆይስ ከተበቀኛ አንድ ቀን ሰው በሶስተኛው ቀን መጣው ቁጭ ብለና ወራ ሐሳቤን አስረዳሁት። ሰው ማካፊያ በንከፍት ከስመጪዎች ገስተን ለሆስፒታሎቹና ከፋፍል ስለዋን 100% እስከዛሬ እሱ አምኖ እንደሰጠኝ ማንም ሰው አምኖ አልሰጠኝምና ከፋሚሊ ከጓደኞቹ የሰበሰበውን ካሽ ዱ ኢት whatever you want ብሎ ድሮጋ ተመሰረተ ማለት አዋጭ ኢንቨስትመንት ነው ያረቀው ኦፍ ኮርስ ወደም ለሀገር እሱ አኪም አይደል ምንም ያናህል ብዙ ላይ ከብዶ ይችላል ነበር ያን ግን he did a very good job ያው ከ10 አመት በፊት ነው አይደል 18 አመት ከ10 ወር ለ9 አመት 9 አመት 27 አሁን ድሮጋ ያለበት የምን አይነት ቢዝነሶች ናቸው ራን የምታረጋቸው ከነሱ ምን ጀምር ደስኛል አሁን ያለበት ሁኔታ ምን ይመስላል ድሮጋ ከ2007 በፈረንጆች 2015 ኤፕሪል ጀምሮ እስከዛሬ ድረስ እንግዲያው ብዙ የቢዝነስ ካምፓኒዎችን ከፍተው ድሮጋ እየሰራ ነው የሚገኘው የመድኃኒትና ህክምና ቃዎችን እናከፋፍላለን የመድኃኒትና ህክምና ቃዎችን ከውጭ ሀገር እናስመጣለን በሪሃብሊቴሽን ሄልዝ ወይም በፊዚዮቴራፒ ኢትዮጵያ ውስጥ የሪሃብሊቴሽን ሳይንስ ላይ ማፕል ያለን we can say one of the biggest provider ነ ለፊዚዮቴራፒ በኤክስፖርት ስራ የኢትዮጵያ አግሪካልቸር ፕሮዳክቶችን ኤክስፖርት እናደርጋለን መድኃኒትና ህክምና ቃ ለማምረት የተለያዩ ሳይቶች እናልባት ወደ 5 ፕሮጀክቶች አሉ በየጊዜው ፌዛቸውን ተጠብቀው የሚሰሩ ከዚህም በተጨማሪ በጣም ትልቁ የጣናትና ምርምር ሴንተር አለ ኢትዮጵያን በአፍሪካ ማፕ ላይ ለማሳየት ደግሞ ኢንተርናሽናል ዲቪዥን እንግዲህ አፍሪካ ሀገር ማልቲናሽናል ካምፓኒ ኢትዮጵያ እንዲኖራት ማልቲናሽናል እንግዲህ ኮለታ ሀገር በላይ የሚሰራ አይደለ ሶ we are more than two countries በዋናነት መድኃኒትና ህክምና ቃ ማስመጣት ማከፋፈል በፋርማሲ ዘርፍ ደግሞ መድኃኒትን ለተጠቃሚዎች ማድረስ ፋርማሲ ቼን አለ የፊዚዮቴራፒ ቼን አለ ኤክስፖርት ቢዝነስ አለ ማኑፋክቸሪንግ አለ ጥናትና ምርምር አሁን በቅርብ ጆይን ያደረግነው ደግሞ ቴክኖሎጂ ላይ እንግዲህ ወደን በአግሬሲቪሊ እየገባን ነው የኮንሰልቲንግ እና የቴክኖሎጂ ሰርቪስ እንሰጣባቸው ሁለት ኩባንያዎች አሉ ፉትቦል አካዳሚ እና ፉትቦል ክለብ አለ really yeah እሱ ስንት ያገና በዚህ አመት ነው የጀመርነው አሜሪካ ነው በጣም ቆንጆ የኢትዮጵያ ሊግ ውስጥ ያለ ነው ወይስ ምን አይነት የኢትዮጵያ ብሔራዊ ሎተሪ ስፖንሰር የሚያደርገው የአዲስ አበባ ሁለተኛ ዲቪዥን ላይ ነው መዲና ነው ምንድነው የሚባል ድሮጋ ፉትቦል ክለብ ሚገርም ነው እንግዲህ ይሄ ሁሉ በ8 አመት ውስጥ ነውና እንዴት ሊሆን ይችላል አክቹሊ ይሄ ሊሆን የቻለው በቲም ወርክ ስትሮንግ የሆነ ቲም ወርክ አለ አንደርስታንዲንግ እርስ በርስ በጣም እንረዳዳለን እንግባባለን ያው ሁሉም ነገር አንድ ቦታ የለም አይደል የተለያዩ ሰዎች የተለያየ ጥበብ የተለያየ ሌቭል ኦፍ ኮሚትመንት የተለያየ ዴዲኬሽን እና ስራ በየቀኑ ስራ በየቀኑ አዲስ ነገር በየቀኑ ለውጥ በዚህ ሰፊ ቲም አለ ቲማችን ያው ስራውን ሲሰራ ለራሱ ብሎ ነው የሚሰራው ሁሉም የኛ ኩባንያ አባላቶች ኒል 500 የሚጠጉ ሰዎች አብረን እንሰራለን ሁላችንም እንግዳው ወደ ስራ ከተሰማራን በኋላ አብረን ነው የምንበላው አብረን ነው የምንሰራው የሲዮ መኪና ማቆም የለንም የሲዮ የተለየ
ምግብ የለንም ሁላችንም ተመሳሳይ የሆነ ኑሮ ነው የምንኖረው ስራ ካለ ግን እንሰራለን እንጨቃጨቃለን እንጣላለን ምንጣላው ግን ለስራው ስለሆነ ያው ኮሚቴ የሆነ ቲም አለ so እኛ ጋር individuals they do really matter እና individual በቲም ዙሪያ ቲም በindividual ዙሪያ ኩባንያው ከዚህም በላይ የሚያዳ ቀማለው ምናልባት ኢትዮጵያ ውስጥ በቅርቡ ከመናያቸው ጠንካራ ኮንግሎሜሬቶች አንዱ ይሆናል በያስባለሁ with strong teamwork trust hard work ያምን መኛለን thank you የኛም ምኞታችን ብዙ ማልቲናሽናል የሆኑ ካምፓኒዎች ኢትዮጵያ ላይ እንዲመሰረቱ ነው እዚህ ምን አብረታተው ብዙ ጊዜ ሲበጡ ነው አብዛኛ አክቹሊ አሁን አብዛኛ ሰዎች በዛ ጌታ ማየት ጀምሯል ከኢትዮጵያ ውጪ የሚለውን ሰፋ አርጎ የማሰብ ብዙ ኢንተርፕረነሮች ላይ አሁን ኢትዮጵያ ላይ የሚታየው ነው ቻሌንጁ እንዳለ ሆኖ ማለት ነው አገር ውስጥም ያለው እውነት ነው አንዳንድ ያሳፍራልና አንዳንድ ሀገሮች 200 ሀገር አንዳንድ ካምፓኒዎች 200 ሀገር ይሰራሉ አልሰሩም የተባሉ 30 ሀገር ይሰራሉ እኛ ሀገር ግን ወደ ውጭ ሀገር ብር ማስወጣት እንጂ ወደ ኢትዮጵያ የሚያስመጥ ኩባንያዎችን ቢልድ ማድረግ አልቻለም ያው ሜንታሊቲያችንም በዛ ልክ አልተሰራ ይሆን ይሄን ሊያሳዩን የቻሉ ኩባንያዎች አይኖሩ ይሆን አላቅም እኔ ግን እንግዲህ ያለፉት 8 አመት 7 አመት ግሎባል ኤግዚቢሽኖችን አቴንድ ስለማድረግ ያናድደኛል ቆጫለሁ ግን ዊ ሆፕ በሚቀጥሉት አመታት 10 የአፍሪካ ሀገራት ላይ ዴስቲኔሽን ይሆናል ስፔሻሊ ኢን ዘ ሄልዝ ኬር ኢን ዘ ፋርማሲውቲካል ኤንድ ሄልዝ ኬር ዴሊቨሪ ላይ በደንብ ምንሰራ ይመስለናል ኮንሲደረብል ቫልዩ ኦፍ ሬቨኑአችንም ከአፍሪካ ሀገራት እናመጣለን ብለን ነው ያሰብን ያለነውና ሱም በውጭ ምንዛሬ ስለሚሆን አብዛኛውን የሀገራችንን ችግር በዋናነት ግን የኛን ኩባንያ ችግር ይፈታልና በእናስብ አትሊስት ራስን ወደ መቻል በፎሬን ክረንሲ ራስን መቻል ለኩባንያዎች ራሳቸውን ከቻሉ የሀገር ቻለች እንደማለት ስለሆነ ያንን እንሰራበታለን ተስፋ እናደርጋለን ይሄ ግሎባል ኤክስፖስ መሄድ ያው ለዛውም እናንተ በጣም ተርፋችሁ አይመስለኝም ስትሄዱ የነበረው እንደ ኢንቨስትመንት ነው ስታዩት የነበረው ከሚኖራችሁ ቪዥን አንጻር ነው ምን ያክል ኢምፖርታንት ነውና what would you advise ለዚህ ያሉ ካምፓኒዎች እዛ ላይ ኢንትራክት እንዲያደርጉ በጣም ይገርማል የኛ ወደ ኢንተርናሽናል ኤግዚቢሽን ጆይን ያደረግነው በኢምፖርት ዊንጉም በኤክስፖርት as well በማኑፋክቸሪንግ ጋና ኩባንያው በተመሰረተ በሁለተኛ አመቱ ይመስለኛልና we don't have any experience on that ምንም ልምድ ሳይኖረን ነበር እኔም ሄጄ ያየሁትና ትዝ ይለኛል የመጀመሪያው ኤግዚቢሽን ስንሄድ ሁሉንም ነካክቼ ነበር የመጣሁትና ኢንተርናሽናል ኤክስፖዠር በጣም ይጨምራል ስለ የዓለም ሀገራት ላይ ያሉ ኩባንያዎች እንዴት እየሰሩ እንደሆነ ገበያ ኔትወርኪንግ እንዴት እንደሚመጣ በደንብ ይታያል አንዳንድ ያልታዩ ነገሮችንም አምጣት ይችላል ስለዚህ ማንኛውም ስራ ላይ ተሰማራ ሰው በፊልዱ የተገናኘ ኤክስፖርት ካለ ኤክስፖ ካለ የኔትወርኪንግ መንገድም ስለሆነ ራሱን ያስተዋውቃል ሰፕላየር ያገኛል ስለዚህ ደንበኛም ሊያገኝ ይችላል ራሱን ኩባንያውንም በደንብ ያሳድጋልና ለኛ በደንብ ጠቅሞናል ለኛም ብቻ ሳይሆን እኛ ኤክስፖርት ኤክስፖ ላይ መሳተፋችን በኢትዮጵያ ፋርማሲውቲካል ማርኬት ላይ ቀላል የማይባል ለውጥ አምጥተንበታል ምክንያቱም መድኃኒት ለህክምና ቃዎች እዚህ ሀገር የሚመጡት ጥራታቸው ከተረጋገጡ ፋብሪካዎች ስለሆነ እነኛ ፋብሪካዎች አንደኛ ፌስ ቱ ፌስ አግኝተ ከሰዎቹ ጋር ሜንሊ ደግሞ ከ principal ሰዎች የካምፓኒዎቹ principal ሰዎች ታገኛቸዋል የማኔጅመንት ፖስት ላይ ያሉ ሰዎች ሊሆን ይችላሉ mostly owners ይገኛሉ so they do really want to know about Ethiopia ያሉት የሚደርሱበትን ገበያ understand ማድረግ ማን ነው partnerችን ማለት ስለሚፈልጉ እዛ first hand information ነው የምታገኙት expo ላይ mostly ስለሚገኙ ሰዎች or senior management at least again export director ይገኛልና ያኔ የነሱን ስታተስ
ኢትዮጵያን ለምን እንደሚፈልጉ ማስረዳት መቻል አለብን። እኛ እንግዲያው በህዝብ ብዛት በደረጃ 12 13 አካባቢ ነን በአለምና ያም ቁጥር ትንሽ የሚባል ቁጥር አይደለም በአፍሪካም እንደምናቀው ነው። ስለዚህ ይግድ ያስፈልጋልና እኛም በደም ተጠቅመን ከፍተኛ የሚባሉ የመድኃኒት መገልገያ የህክምና መገልገያ ቃዎችን መድኃኒቶችን ማስመዝግበናል ያ ለሀገርም ጠቅማል ኦፕሽን አብዝተናል ማስመዝግበን በፕራይስ አንድ ሰፕላየር ብቻ ካለ ኢትዮጵያ ውስጥ ዊ ካን ጊቭ ዩ ፕራይስ ግን 3 4 5 አቅራቢዎች ካሉ አንድ ፕሮዳክት ላይ ኮምፒቲሽንን ጌጅ ማድረግ ፕራይስን ኮንትሮል ማድረግ አክሰስን ኢንሹር ማድረግ ያግዛልና ስፔሻሊ በህክምናው ዘርፍ ላይ በደንብ አስፈላጊ መሄድ አለበት ሁሉ። እኛም ሀገር አልተለመደም ብዙ የሉም በተሰማሳሳይ ስም ያሉ ፋርማሲዎች ወይም ሰፊ የሆነ ስራ እየሰሩ በተወሰነ አንዳንድ ፋርማሲዎች ነው ያሉትና እዛ ላይ እንዴት ነው? ዩኒቨርሲቲ ስንማር እንደነገርኳችሁ ያው ፋርማሲ ትምህርት ቤት የፋርማሲ ተማሪዎች ይሄን ሼር የሚያደርጉት ይመስለኛልና ሪሊ ዊል ኢንፍሌትድ ሆነን ነው የምንወጣው ከትምህርት ቤት ሶ ያንን መሬት ላይ እናገኘው ወይም ደግሞ አንድ መድኃኒት እንዴት እንደሚፈጠር ነው የምትማሩት ቅድም ኦብቪስሊ መድኃኒት ከመፈጠሩ ጀምሮ ከናቹራል ሪሶርስ ወጥቶ መድኃኒት የሚሆንበት የአናሊሲስ ስራ ይሰራና በኮግኖሲ የሚባለው ፋርማሲ ሳይንስ ናቹራል ሪሶርስ ላይ መድኃኒቶቹን ከመጡ በኋላ ላብራቶሪ ውስጥ ይሰሩና ላብራቶሪ ከወጡ በኋላ ደግሞ ሰው ላይ የሚያደርሱት ኢፌክት ሰው ደግሞ መድኃኒቱ ላይ የሚያመጣው ኢፌክት በአኒማሎች ይታያል ከዛ በፍቃደኛ ሰዎች ይታያል ዳን ከዛ መድኃኒት ይሆናል። ይሄን ሁሉ ሳይንስ ተምረት ወጣና እኛ የምናገኛቸው እናንተ ሁላችሁ የምታቁት ፋርማሲ ደግሞ ዩቴክ አንዳንዴ ታካሚው ራሱ ሊያዝ ይሞክራል ለራሱ ስለ መድኃኒቱ ሳይቅ በቃ በቀን ሁለቴ ነው ወስዶ በቃ አምስት ይበቃኛል ይላልና ያ ከትምርት ቤት ወጥተ ሪል ኢንቫይሮንመንቱ ላይ ስትል ይሄ ነው ሲስተሙ ነውና ሀገራችን ባላት ፋርማሲስቶች አልተጠቀመች ወይም ደግሞ ሪሊ ኮንሲደረብል የሆነ ኢምፓክት ያመጡላታል ለሀገሪቷ ምክንያቱም ፋርማሲስት ኢዚሊ አክሰስ የምታረጉት የጤና ባለሙያ ነው ኤኒዋን አክሰስ የሚያደርግ አሁን ከዚህ ፖድካስት ስንወጣ እንኳን ምናገኘው የጤና ባለሙያ ኢዚሊ ፋርማሲስት ነው ስለዚህ ፋርማሲስት መጠቀም አልቻለም እንደ ሀገር ስለዚህ ብዙ ገንዘብ አውጥተ ሀገራችን ዶርሚተሪ ያስገብተ ይሄን ሁሉ ሳይንስ ላብራቶሪ ኬሚካል አስተምራ ያስተማሪ ደግሞ ስከፍለን ዶርሚተሪ ተከፍሎልን ከተማርን በኋላ ወተን ግን ኢምፓክት ማምጣት የማንችልበት ሲስተም ላይ ነው ያለው ሶ ሌሎች ሀገራቶች እንዴት እየሰሩ ነው የሚል ሁሌ ጥያቄ ጭንቅላቴ ላይ አለና ያው እንደነገርኳችሁ ወጣለሁ ከሀገር ለኤግዚቢሽን ሞስትሊ ከሀገር መውጣው ሞስትሊ አይደለም ሁሌም ከሀገር መውጣው ለኤግዚቢሽን ብቻ ነው እስካሁን ማለት ነው እና ከኤግዚቢሽን መልስ ከተማዋን ለማያስን ሞክር አንድ አይነት ስሞች እናያለን ጎግል ስናረግ በጣም ብዙ ፋርማሲዎች እናያለን ዋልማርት ፋርማሲ አለው ሲቪኤስ የሚባል ፋርማሲ አለ ኮንሱመር ቫልዩ ስቶር የሚባል አሜሪካ ውስጥ የሚታይ ወደ 6600 አካባቢ ስቶሮች አሉት ዋልማርትም እንደዚህ ወደ 9000 አካባቢ ያሉት ይመስለኛል የአንድ የዩኬ ካምፓኒ ወደ 6 ሀገራት ኦፕሬት ያደርጋል ቡትስ የሚባል ፋርማሲ አለ ዩ ካን ሲ ዘም በደም ሁሌ ታያቸዋለህ ኦፕሬት ያደርጋሉ እኛ ሀገር ግን አይ ቲንክ ቀይ መስቀል ነው ኢትዮጵያን ሁሉ እየዞረ ወደ 60 አካባቢ መስለኛል ፋርማሲዎች ያሉት ከዛ ከነማ የአዲስ አበባ ከተማ አስተዳደር ንብረት የሆነው ከነማ መድኃኒት ቤት በፕራይቬት ሌቭል ኢትዮጵያ ውስጥ በመላ ሀገሪቱ ፋርማሲ ያለው የኛ ፋርማሲ ብቻ ነውና ድሮጋ ፋርማ እንደተመሰረተ ነው እኔና ዶክተር አብዲ ቁጭ ብለን የፋርማሲውን ኮንሴፕት ስናወራ ነበር ሶ ከዛ ጊዜ ጀምሮ የተዘጋጀ 2015 ማርች አካባቢ መስለኛ የዛሬ 9 አመት ኤግዛክትሊ አንድ ፕሮፖዛል አዘጋጀ ነበር ሶ ጎን ለጎን ድሮጋ ፋርማ ኦን የሚያረጋው ፋርማሲን ከፍታለን ብየና ያው እንግዲያው ጊዜው አልደረሰም ወይ አላበቃንም ወይ አልቻልንም ማለት ነው እስከ 2023 ድረስ ቆየ
የሐሳብ ሳይነሳና አሁን 2023 ላይ ትንሽ ትንፋሽ አገኘን መሰለኝ ብራንቾቹን ከፍተን የኢትዮጵያ ብራንድ ይሆኑ ምናልባት ከተማው ውስጥ ዞር ዞር ብላችሁ ካያችሁቸው መገናኛ ሀያት ፊጋ ለቡ ሳርቤት አሁን ደግሞ ሳሚን ማዘጋጃ ጉለሌ ሳባ መስጊድ ፊት ለፊት ቤተል አዲስ አበባ ውስጥ ያለው ናቸው። እዚህ አዳማ፣ ድሬዳዋ፣ ሻሸመኔ፣ ሐዋሳ በፕራይቬት ሌቭል ከአዲስ አበባ ውጪ ፋርማሲዎችን የከፈተ ኩባንያ የኛ ፋርማሲ ነው። የሰሜኑ ሰላም እስኪረጋገር ድረስ እንጂ በፈርስት ፌዝ መቀሌ፣ ደሴና ባህር ዳር መስብነን ዋናው ቺን ፋርማሲ ልንከፍትበት ያሰብንበት ሁኔታ አንደኛውና ትልቁ ነገር መድኃኒቶች ኳሊቲያቸው መረጋገጥ አለበት። መድኃኒት አምነን ነው የምንወጣው። ኤኒዌር ኤኒዋን ፋርማሲ ሄዶ ፋርማሲስቱ የሰጠውን መድኃኒት ነው የሚወጣው። ስለዚህ ያ ፋርማሲ የሚሰጠውን መድኃኒት ከትክክለኛ ሶርስ ማምጣቱን ማረጋገጥ አለበት። ስለዚህ የኛ ሞቲቭ አንደኛ መድኃኒቱ ከትክክለኛ ሶርስ መጥቶ ለታካሚ መድረሱን ኢንሹር ማድረግ እንፈልጋለን። ሁለተኛ አሁን የኢትዮጵያ ህዝብ ወይም አብዛኛው ታማሚ ፕሪስክሪፕሽን ይዞ ካንድ ፋርማሲ ሌላ ፋርማሲ ካንድ ፋርማሲ ሌላ ፋርማሲ ሲር ነው የምናየው። ወይም ደግሞ ጥሩ ሶሻል ያለው ሰው ባለሙያ የሚያከሆነ ፋርማሲስት የሚያከሆነ ተፈላልጎ ይገኝለታል። እሱም ዊዳውት ኳሊቲውን ተፈላልጎ ከተገኘ ኬት የተገኘው የሚለውም በደንብ መታየት አለበት እና የመጀመሪያ ኳሊቲን ኢንሹር ማድረግ ነው። ሁለተኛ ደረጃ አክሰስ መስጠት። መድኃኒቶች በደንብ አድርገን አክሰሰብል ሆነው ለሁሉም ሰው ባለበት አካባቢ እኛ ከስራ ስንወጣ ዛሬ መድኃኒት መውሰድ ከሆነ መድኃኒቴ ሳልገዛ ብሎ ሰው የመጨነቅ የለበትም። ስራው ጨርሶ ሲሄድ በሩ ላይ መድኃኒት ቢል ያገኝ ይገባል። እርግጠኛም ሊሆንለት ይገባል። የሚያገኘው መድኃኒት ከትክክለኛ ሶርስ መምጣቱ ማረጋገጥ መቻል አለበት። በሶስተኛ ደረጃ ስለሚወስደው መድኃኒት በቂ መረጃ ማግኘት አለበት። ፋርማሲስትን አልተጠቀምንም እንደ ሀገር ያልንበት ትልቁ ምክንያት ፋርማሲስቶች የተማሩትን ትምህርት ወደ ተግባር መተግበር አለባቸው። ያን የሚያገዛቸውን ሲስተም ደግሞ መስራት የሙያው ባለቤቶች ስራ ስለሆነ እኛ እድሉን ስላገኘን ኢንፍራስትራክቸሩን ዘርግተን አንድ መድኃኒት ከኔ ሰውነት ጋር ያለው ኢፌክት አለርጂክ አለብኝ ወይስ የለብኝም፣ ከምግቤ ጋር ያጋጫል ወይስ አይጋጭም፣ ስለ ጤናዬ፣ ስለ ላይፍ ስታይሌ፣ ስለ መድኃኒቴ፣ በዋናነት ደግሞ ሁለትና ከዛ በላይ መድኃኒት ለሚወስዱ ሰዎች ሪሊ የፋርማሲስቶች ኢንተርቬንሽን አስፈላጊ ነው። ኢትዮጵያ ብዙ ክሊኒካል ፋርማሲስት ታስመረቃለች። ሲኒየር ፋርማሲስቶች አሏት። ረጅም አመት ልምድ ያላቸው ፋርማሲስቶች አሉ። እነሱ ሁሉ ሄልዝ ኬር ሲስተሙ ላይ በደንብ ገብተው ሙያቸውን ቢተገብሩ ለሀገራችን ትልቅ ነገር ነው የሚያመጡት። ሶስት መድኃኒት የሚወስድ ሰውዬ መድኃኒቶቹ እርስ በርስ ይጋጩ አይጋጩ፣ ምግብና መድኃኒት ይጋጭበት አይጋጭበት፣ መች ነው መድኃኒት መውሰድ ያለበት ይሄ የለበት የሚለውን ነገር ቁጭ ብሎ ማውራት አለበት። እንዳለመታደል እኛ ሀገር ያለ ታካሚ ቁጭ በልና ንዋይ እንኳን ቢባል ያው ልምዱም ስለሌለ ያንንም እናንተ ብትሰሩበት አዌርነስ ብትፈጥሩበት የተሻለ ጉልበት ይሰጣል። ሰዎች ፋርማሲስቶቻቸውን ይሄ መድኃኒት ምንድን ነው ምን ያረጋኛል ብሎ መጠየቅ አለባቸው። አሁን ግን ያው ምናየው ከሞላ ጎደል ጧት አንድ ማታ አንድ አንዳንዴም ጻፍ አድርገውላቸው የሚሄዱበት መንገድ አለ። በዋናነት በአራተኛ ደረጃ የመድኃኒት መረጃ እኔ ሰው ፈልጎ ማንገዴ አሁን እስካሁን ፊዚካሊ ነበር መንሰራው የመድኃኒት መረጃ ድሮ ጻን ይያላችሁ ምናልባት አይታችሁ እንደሆነ ሐኪም ቤት ስትሄዱ የጤና ረዳቶች ሊሆኑ ይችላሉ የጤና ባለሙያ ሊሆኑ ይችላሉ ሄልዝ ሪኩዌሽን የሚባለው ወይም ደግሞ የዚህ የመድኃኒትም ይሁን የጤና መረጃ ካርድ ስኪውት አድራስ ሰውን ያስተምሩ ነበር። አጥንግኔ የጤና ባለሙያ ኮን ግዜ ጀምሮ አይቻላቅም እና በጣም ያሳስበኛል። እንደ አንድ ኢንዲቪጁዋል እንደ ባለሙያ ደግሞ ስታዩት ከዛ ደግሞ እንደ ፋርማሲስት ደግሞ ስታዩ በጣም የሚያስፈራ ነገር ነው ያለው። ስለ መድኃኒቴ በቂ መረጃ ማግኘት እንችላለን። እኛ በዩቲዩብ፣ በቲክቶክ፣ በቴሌግራም፣ በፌስቡክ ስለ መድኃኒት መረጃ ቪዲዮዎችን እየሰጠን ያለነው በደንብ እየተከታተልን ነው። በዲጂታል ቨርሽን ነው የፋርማሲ ዲቪዥኑ የሚያዘጋጀው
ጤና ባለሙያዎች የሚጋብዙበት ፖድካስት አለን። ሄልዝ ኤዱኬሽን ነው፣ ፋርማሲ ኤዱኬሽን ነው። ደግሞ ኢንዲቪጁዋላይዝድ የሆነ ምክር ደግሞ ከተፈለገ እዛው እኛ ምን ከፍታቸው ፋርማሲዎች ላይ ትንሽ የካውንስሊንግ ሩም አለች። የሲኒየር ፋርማሲስቶች የፋርማሲ ኤክስፐርቶች አሉ። እነኛ ኤክስፐርቶች እዛው ቁጭ ብለው ፋርማሲን በደንብ የሚያውቁ ወይ ሁለተኛ ዲግሪ ያላቸው ወይ በክሊኒካል ፋርማሲ ተመረጡ ስፔሻሊስት ፋርማሲስቶች አሉ። ቁጭ ብለው ስለ መድኃኒት ረጋ ብለው ስለኔ የመድኃኒት አወሳሰድ በደንብ የሚመክሩ ሰዎች አሉ። ቀርብ ያለ ፋርማሲያችን ማለት ይችላል። በዲዛይኑ ዩኒክ ነው። እኛ ሀገር ውስጥ እንደዛ አይደለም። የውጭዎቹን ፋርማሲዎች ለማየት ሞክሬ ያለው በዚህ ሌቭል አልሰሩትም። ኢስ ኤክስፔንሲቭ ኢን አዲስ አንድ ካሬ ሜትር ከ 1200 እስከ 3000 ብር ኪራይ እናገኛለን። ያንን እንኳን 4 5ም 6ም ካሬ ሜትር ስፔንደር ግን ማህበረሰባችን ለማገልገል ነው። ሌላኛው ሜዲኬሽን ቴራፒ ማኔጅመንት የሚባል ነው። ሰዎች ብዙ መድኃኒቶች ሲወስዱ ሜዲኬሽን ቴራፒያቸውን በደንብ ፎሎ ማድረግ አለባቸው። ከሐኪሞቻቸው ትዕዛዝ ጋር ተያይዞ ልዩ ነገር ሲያገኙ ወደዛ መሄድ ያስፈልጋል። መድኃኒትን ቀመማለን፣ ኮምፓውንዲንግ አለን እዛው። ሐኪሞች 3-4 መድኃኒቶችን ቀላቅላችሁ ውስጣችሁ ብለው የሚያዙት ፕሪስክሪፕሽን አለ ሰጣለን። በዋናነት ግን community engagement ነው። የኛ ፋርማሲዎች የሚከፈቱበት ቦታ የሚኖሩትን ማህበረሰቦች የማህበረሰቡን ችግር አንደርስታንድ ካረገን በኋላ እዛ አካባቢ ለሚኖረው ማህበረሰብ ችግር ለመንግስትም ይሁን ለሀገሪቷ ጤና ኢንፑት መስጠትና ስክሪኒንግ ላይ መሳተፍ። ወደፊትም ደሞ ሲሄድ ቫክሲን ለመስጠት ለምን ሆስፒታል መሰለፍ አለባቸው? እንግዲያው ልጅ ለማስከተብ ሆስፒታል ሄደ ሰው ካለ ረጅም ወረፋ ከመጠበቅ በፋርማሲዎች ሊመጣ ይችላል። እዛው ባለው የፋርማሲ አገልግሎትም በደንብ ጠንክሮ ሊሄድ ይችላል። ሄልዝ ስክሪኒንግ ላይ ለምሳሌ ተላላፊ ያልሆኑ ህመሞች አሉ። ተላላፊ ያልሆኑ ህመሞች በዋናነት ደም ግፊት፣ ስኳር እንኳን ብቻ ብንይዝ ሰዎች ከቻሉ ቤታቸው እንዲለቁ፣ ካልቻሉ ግን እኛ ፋርማሲ መጣው ይለቁ። ስለዚህ የኔ ዳታ እኛ ፋርማሲ ውስጥ አይዲ ኖረኛል። ኤኒዌር ሲድ እዛው ገዛና እዛው ተለክቼ ዳታ ያናገኛለሁ ማለት ነው። ወደ ሐኪም ቤት ሄጄ ሰርፕራይዝ ከመሆን ስኳር አለብህ ደም ግፊት አለብህ ይባል። ምክንያቱም እነኚህ ህመሞች በላይፍ ስታይል በስራ ጫና በምን ሊመጡ እንደሚችሉ ያው ሐኪሞቻችን በደንብ ይነግሩናል። ግን በቀላሉ ተይዘን ልንወርቅ ምን ይችላልባቸው ህመሞች ናቸው። እንዴ ትላንት አይቻል ነበር እንዴ የሚባሉ ሰዎች አሉና ያ ከመሆኑ በፊት ወደኛ ፋርማሲ ቢመጡ ያናረጋሉና ይሄን ለማድረግ በጣም ወደ ማህበረሰቡ መድረስ መቻል አለብን። ያን ደግሞ ምን ደርሰው በእያንዳንዱ ከተማና በእያንዳንዱ ሰፈር ውስጥ ስንደርስ ብቻ ነው። የኛ ሞዴል ሀብና ስፖክ የሚባል ሞዴል አለ። አንድ ተለቅ ያለ ፋርማሲ 5-6 ትናንሽ ፋርማሲዎችን ይዛል። ትናንሽ ፋርማሲዎቹ ሰፈር ውስጥ ወደ ማህበረሰቡ ጠጋ ብለው የማህበረሰቡን ዳታ ይዘው ማህበረሰቡን ሰፖርት ማድረግ፣ ሀቦቹ ደግሞ በጣም ብዙ ፕሮዳክት ይዙና እዛው በሚሰሩበት መንገድ ነው። እንግዲህ ህልማችን በሚቀጥሉት 10 አመታት 1000 መድኃኒት ቤት መክፈት ነው። አሁን 3 የታደሱ ያሉት ፋርማሲዎች ጨምሮ ወደ 12 ፋርማሲዎች አሉ። 6 ወር አልሞላም። በዚህ ሌቭል የሚከፈተ የለም። ያዘን በ6 ወር ውስጥ ነው። 6 ወር ውስጥ በጣም ፈጣን ነው። ይሄንን የሚመረው 2 ማለት ነው። እንደ ማለት ነው። አዎ። እቅዳችን ግን በአመት ወደ 100 ነው ማለት ነው። አዎ። በአመት 100 ነው እቅዳችን። ሶ በአመት 100 በኳርተር 25 አካባቢ። ግን ሴታፕ ያረጋችሁት ሰው አለ ለመክፈት ብቻ ፋርማሲዎቹ? ኦፍ ኮርስ። ያው እኛ ጋር ስራ ሲሰሩ ሪስፖንሲብል የሆኑ ሰዎችን እናዘጋጃለን። ሪስፖንሲብል የሆኑ ሰዎች ደግሞ ሪስፖንሲብል የሆኑ ስራቸውን ሊሰሩ ያደርጋሉ። እንግዲያው ካለው ሞዴል የሪል ስቴት ዲቨሎፕ የሚያደርግ ቲም ይኖረዋል። ሶ ፕሮጀክት ቲም አለው። ወደዚህ ሰፈር አንድ ፋርማሲ መፈከ ፈለግን አሁን አደረስን። በ5 ቀን ማስረከብ መቻል የሚችልበትን ካፓሲቲ ቢልድ ማድረግ አለበት።
ሎጂስቲክሱ ቀላል አይደለም። የሪኖቬሽን ኮስቱ የሪኖቬሽን ስራው ቀላል አይደለም። እስካሁን አን አቨሬጅ ሃያ ቀን አካባቢ እየፈጀብን ነው አዲሱ አስተካክሎ ለመጀመር። ዋው ስለ ሃያ ቀን ፈጣን ነው። ስትሮንግ የሆነ ቲም ስፔሻሊ ሶ ቤት ውስጥ ነው ይሄ ማለት የሚያድሱት ሪል ስቴቱን ሴታፑን መደርደሪያውን በሙሉ የሚሰሩት ቤት መደርደሪያው አሁን አንድ ፓርትነር አለ ከመጀመሪያ ጀምሮ እየሰራለን ያለ አንድ ፈርኒቸር የሚባል እሱ ነው ወደንብ እየሰራለን ያለው ሁሉንም ባንድ ከለር ረጅም አመት ከጣሊያኖቹ ጋር እየሰራ ባለሙያ ነው ስራው ጥራት አለው። ሌሎችን ግን ኢንሃውስ ነው የሚሰራቸው። የጂፕሰም ስራውን የሚሰሩልን ወጣቶች አሉ በጣም ጎበዝ ወጣት ልጆች አሉ እነሱም አውትሶርስ አድርገንላቸዋል። ግን እኛ የሰፕላይ እና የማኔጅመንት ስራ እንሰራለን። አይቲዩን ኢንሃውስ ነው የሚሰራው። ኢንስቶሌሽን የመብራት እና የቴሌ የስልክ የቴሌኮም ላይኖች የመስራት ስራው አለ። ሲስተሙንም ኦሬዲ አኳየር አድርገነው ሲስተም አለ። እዛ ሲስተም ላይም የአይቲ ቲማችን የሚሰራው ነው። ቴክኖሎጂ የገባንበት ምክንያት ወደዛ አንዱ ስራዎቻችንን በዛ ለማሳለጥ እንዲረዳን። የፋርማሲውን ቴክኖሎጂ ራሳችሁ ዴቨሎፐሮች አሏችሁ ማለት ነው? ዴቨሎፕ ለማድረግ ዴቨሎፐሮች አሉን መደም ዴቨሎፕ ያደርጉ ነው። አሁን ፋርማሲ ፕሮጀክትም ኤክስትራ ሌቭል መውሰድ መቻል አለብን። በዚህ ከሄድን ማኔጅ ማድረግ አንችልም። ትልቁ ፋርማሲ ማኔጅ የማድረግ ካፓሲቲ ከሌለ ፋርማሲ ማኔጅ ማድረግ አይቻልም። ቢኮዝ ኢንቨንተሪው ኦን ምን ያህል መድኃኒቶች ናቸው አንድ ፋርማሲ የሚይዘው? not less than 300 pharmacy products መድኃኒቶች ከዛ መድኃኒቶች አሉ። የእናቶችና የህፃናት ሰፕላይዎች አሉ። ፉድ ሰፕሊመንቶች አልሚ ምግብ የሚባሉትና ሶ ከዚህ ከ300 ውጪ ማለት ነው ያ የኮስሞቲክሶች አሉ። ዴይሊ ኮንሱመብል ሽቨር ዳይፐር የሚመሳሰሉ አሉ። ሶ እነኚህ ሁሉ ከ300 እስከ 500 ላይን ፕሮዳክቶች ይኖራሉ። ቀድም ግን ላለው አንድ አይ ቲንክ 3 ወር 4 ወር ቢሆነው ነውና መድኃኒት ይታዘዝልኛል ሆዴን አሞኝ ከሐኪም ቤት ታዘዘልኝ ሄድኩኝ መድኃኒቱን ወሰድኩ። እዛ ወስጄ ማታ ነበርና ወስጄ በጣም ታመምኩ ለሊቱን። በህይወቴ እንደዛ ታምም ያላቀም ህመሙ ምን እንደዚህ በቃ አልጌን ራሱ በቦክስ ከመታ ድረስ ወዴት ቆርጣቱ ምጥሩ የሆነ ቢያ ቆርጣቱ ከዛን በቃ ለሊቱን ሙሉ አመመኝ። ከዛን በቃ ይሄ ነገር ወይ አንጀቴ ታጥፎ ነው ወይ የሆነ ነገር ሆኖ ነው እንጂ ከዛን ጧት ተነሳውኝና ከፋሚሊያችንስ ዶክተር አለና ይትባረክ ይባላል እሱን ፎቶ አንስቼ ላኩለት። ከዛን አይ እንደዚህ እኮ በጣም አመመኝ ምናም በየደወልኩ ምንድነው ምና አይ መድኃኒቱ ጣል እንዳለ አዎ። ከዛን ፎቶ አንስቼ ዊ መድኃኒቱ እኮ ነው አልነገሩም እንዲያለኝ አልነገሩኝ ዩ ኖ ላይክ ምንም ኤክስፔክት አላረኩም መድኃኒቱ ያምሃል ቢያንስ ብባል አይምሮዬን አዘጋጃለሁ። እንግዲህ አንተ በራስ ፕራክቲካሊ ላይ ያየውና አንዳንድ ሰዎች ሪሊ ሰፈር ያረጋሉ ካንተ በአንተ መደወል ስለቻልክ ነውና አሁን ግን በጎን ፋርማሲ ኖረናል በዲጂታል ዊንግም እየመጣን ያለ ነው። ሾርት ኮድ አንድ ስልክ አለ እንደዛ ቢሆን ደግሞ በጣም በዛም ኦንላይን ሶ ሐኪሞችም አሁን አንድ ሐኪም ተቀጥሮበት ይሄንን የሾርት ኮድ የቴሌሜዲሲን በሚመስል መልኩ ያዘጋጀ ነው ቢሮ አለን በዛ እየሰራን ሰጣለን። ቤት ሆነ ደሞ የኛ አባል ደሞ ስትሆን የኔ ድሮጋ የኔ የሚል ካርድ አለንና ሶ ፕሪሚየም ካርድ ተገዛና ሁሌኛ ጋር ስትመጣ ዲስካውንት ይኖራል። ሶ ድሮጋ የኔ ካርድ ኤቭሪዋን ሹድ ሃቭ ኦን ሂዝ ሃንድ ሶ ዲስካውንት ይኖራል። አባልን ተሆናለ ቤተሰብ እንሆናለን ካውንስሊንግን በነጻ ታገኛለ ደውለ በቀላሉ ታገኛለና ፓኬጅ ኦፍ ኦል ቤነፊትስ ያለው የሰራነውና እንዳንተ ለሊሳሙ አመመኝ ብለ የመደወል ፕሪቪሌጅ አለ ማለት ነው። አንድ ሰው እንደዚህ ሪአክት ሊያደርግ ይችላል እንደዚህ ሊሆን ይችላል ካሉ ወይ እንደዚህ ያርግ ብትባል ወይ ሲያም አንድ ነገር ነው። ግን አይምሮ ቢያንስ ብታሳምን መድኃኒቱ ነው ብዬ ባሳምን ለኔ ብዙ ችግር አለ። ግን ጭራሽ እንግዳው ከናንኛ ፋይት ምን አደረገው ይሄን ነው ለመሰለ የአመለካከት ችግር አለ እንደ ሀገር። ስለዚህ ፋርማሲስቶቻችንን ምን ያረጋኛል ብሎ መጠየቅ አሁን ከተገልጋዩ ህዝብም ያስፈልጋል። ፋርማሲስቶችም
እንዴ እነሱ መንገረ የለባቸው ነው ብዙ ጊዜ ግን ታካሚ አንተ አቋቋለው ብሎ ነው የሚሄድ ዩዥሊ እኔ አቋቋለው ሳይሆን ተቀብዬ ነው የሄድኩት አዎ ተቀብሎ ነው የሚሄድ ነው ሙጣው ብዬ ጠይቄ ነው የሄድኩት አይ ብዙ አቴንሽን ሰጥቶ ፋርማሲስቱ የሚለው ነገር ትንሽ ትንሽ እንቸገራለን እኛም ኮንሱመሩ ጋርም ችግር አለ አዎ ስልክ እንውሰድ ለምን ነው ስልክ የምትወስዱት ይሉናል ብዙ ጊዜ ስልክ የምንወስድበት ምንም ምክንያት የለም ኢንኬዝ መድኃኒቱ አኔ እንደሰው ተሳስቼ ብሰጠው ያ ተው እንዳትጠው ማለት እኮ አለብኝ አልችልም ይሄን ወስደ አኩ ይሮ ኢንኬዝ እኮ ነው ማለት እንደሰው ስለሆንኩ አይ ደግሞ የረሳው ነገር እንኳን ቢኖር ነግሯል ይሄ ሲምፕል የሆነ ነው ሌላው ግን እኛ ጋር አባል ሲሆን የሰውየውን የጤና ታሪክ ዴታ የለንም ያው የቴክኖሎጂ ሰዎች ሁሉ የሚቸገሩበት እኛ ጋር ውስጥ ዴታ የለም ስለዚህ ከነአን ዴታ ያ መድኃኒት ናቹራል ባህሪው ሊሆን ይችላል ላንተ አለርጂክ ቢሆንስ ደግሞ ዊ ኔቨር ኖ አሁን ጀነራል ነገሩ ነው የመጣውና ከናን 3 ይሄን ወዳጅ ስለወሰደው ደግሞ እንዳይታዘዝለት ለሐኪሙ መረጃን ሰጣ ከናና ያቀማ ይሄን አንተ ምናልባት ልታነብ ልታቅ ትችላለህ ግን አብዛኞቻችን እንደ ሀገር ይሄን መረዳት ላንችል እንችላለን አለርጂክ የኔ አለርጂክ ምን እንደሆነ በዚህ ሌቭል እንኳን አላቀምና ማህበረሰቡ ይሄንን ነገር መጠየቅ አለበት ፋርማሲስቶቻችንም ኮምፒተንት ናቸው አብዛኞቹ አንበበው ይሄን ነገር ይደርሱበታል እኛም በእኛ ፋርማሲ ረጅም ጊዜ ስልጠና እንሰጣለን አንበበን እርስ በርስ አፕዴት እንደራረጋለን የተማርነውን ነገርም ያነበብነው ነገርም ትምህርት ቤት ያወቀነው ነገርም ለማህበረሰቡ ለመስጠት ሬዲ ነን ግን ከተገልጋዩ ሳይድም ይሄንን ነገር ይማረክ ጥሩ ነው ብዙ ጊዜ ግን ፋርማሲ ሰው ለመግዛት ሲሄድ የህንዱ ልስጥህ የጀርመን ይላሉ ምንድነው መድኃኒቱ አንድ አይነት አይደለም መድኃኒቱ አንድ አይነት ቶሎ ያኛው ቶሎ ያድናል እኔ ላብራለ አይቀጥል ወይ እንግዲህ ያው ሽሮ ነው እኔ ሁሌም ፌመስ ኤግዛምፕል ሽሮ ነው እና ሽሮ አይደል እንግዲህ ፋንሲ ሬስቶራንት ሄደን ምን በላው ሽሮና ደግሞ እኛ ሰፈር ያለችው ኮንቴነር ቤት ውስጥ ምን በላው ሽሮ ሽሮ ኦል ሽሮ then what you prefer to eat ግን ሁለቱም ያከማ the way you manufacture the human capital you use you can see ሸራተን የደምትበላውን ሽሮ ምን ያህል ሰዎች ናቸው የሰሩት ስን ብር ተከፍሏቸዋል ሼፎቹ ነው በተመሳሳይ እኛ ሰፈር ውስጥ ደግሞ ያለችው single cooker she can bring you she can clean the everything ስለዚህ የሰው ኃይል resource አንዳንዴም የጥሬቃው ግዳው ሸራተን qualified vendors ነው የሚገበው እኛ ሰፈር ደግሞ ራስዋናት ምሳሌው ሽሮን or less qualified የሆነ ነው የሰርቲፊኬሽን ይሽናል all these things contribute ያረጋሉ ከነአን የቶሎ ያሻል የሚለው ነገር so all the equal ለልህል አልችልም ግን በእኛ ሙያ ሁለቱም ስራውን ይሰራል of course በእኛ ሙያ አንዱ 100% ድረስ ይሰራል አንዱ ደግሞ 70% ወይ 85% ይሰራል ግን አክሴፕታብል ደግሞ ሬንጆች አሉ ከ75 እስከ 110 ድረስ ይልል ሶ የህንድ ያልከው ሜቢ 80 አካባቢ ላይ ነው ያለው ያኛው ደግሞ the minimum expectation ላይ ሳይሆን ከማክሲመሙ just more ስላለው ያው ኤፌክቱም በዛ ልክ እንዲታይ affordability መኪና አይደል አሁን እዚህ ስንት ከዚህ ወደ ቤታችን ስንሄድ ምን እንጠቀመው መኪና is just transportation አይደል እኛ አሁን ደባለሚያ ትራንስፖርቴሽን ብለን ነው እናስበው መድኃኒት ህመሙን ያድነዋል ብለን ነው እናስበው በማደግ ላይ ያሉ ሀገሮች ላይ ደግሞ ሲመጣ አክሰስ ችግር ነው እንደ ሀገር ገና አክሰስ ላይ አልደረስም so ስለ አክሰስ ያወራን ስለሆነ ኳሊቲ የሆኑ ሌቭል ኦፍ ኮሚኒቲ ኳሊቲው ላይ ያደል ግን አትሊስት መዳን መቻሉ የመዳን መቻሉ የመጀመሪያው ደረጃ ኢሴንሻል ሜዲሲን አክሰስ ማድረግ አለብንና እዛ ላይ ከደረስን የተሻለ ይሆናል ማለት ነው። እሺ ከኢትዮጵያ ውጪም ስራ ቢዝነሶች አሏችሁና ምን ይመስላል? አለን ለማለት አይደለም እንግዲያው እንዴት ጀመራችሁት ካልከን 2022 አካባቢ መስለኛልና ከኮቪድ በኋላ መዳኒት ማምረት አለብን ብለን ስላሰብን የመድኃኒት ፋብሪካ ይኑረን ብለን ወሰንና ደብረ ብርሃን ያገኘነው የመድኃኒት ፋብሪካ ቦታ እየሰራን ባለንበት
አንድ ያገኘናቸው ባለሙያዎች ነበሩ። የኢትዮጵያ ፋብሪካዎች ችግር ተብሎ የሚነሳው አንደኛው ወርኪንግ ካፒታል ነው። ሁለተኛው ፎሬን ከረንሲ ጥሬ ዕቃ መግዣ ብር ነው። ሶስተኛው እና ትልቁ ደግሞ ኢንፍራስትራክቸራቸው ነው። ስለዚህ ያሉትን ችግሮች ስንፈታ ከየት እናምጣ ፎሬን ከረንሲ? ሶ መድኃኒት ፋብሪካው ራሱን መቻል አለበት የሚል አቋም ያዝንና እንዴት አቋም ያዝ ኢትዮጵያ ተመረቱ መድኃኒቶች የት ኤክስፖርት ሊደረጉ ይችላሉ በሚል አሰብን። ኒርባይ ያሉ ትናንሽ ሀገሮች ናቸው፣ ደቡብ ሱዳን፣ ሶማሊላንድ በመኪና ሊጫኑ የሚችሉ ኬንያ፣ ኡጋንዳ፣ ሩዋንዳ እያል ነው የሚሄደው ነው። ስለዚህ መድኃኒት ፋብሪካው አልቆ ከምን ጀምረው ለምን አሁን አንጀምረው በሚል የመጀመሪያውን ሪጂናል ዳይሬክተራችንን ቀጠርንና so he's an African director አሁን currently የአፍሪካን ቢዝነሶች የሚመራው እሱ ነው። ሶማሊላንድ ሄዶ ኦፊስን አደረጀ ከሶማሊላንደሮች ጋር ነው። የሶማሊላንድ ፓርትነሮች አሉ። so but we have የትልቁን የውሳኔውን ሼር ቴክኒካሊም ስለምንመረው ግን የኦፕሬሽኑን ሙሉ ለሙሉ እዛው ይነሱ ደግሞ ሌጋል ነገሩን እዛው ነው ሲመሩታል። ኳሊቲ ሜዲሲን ይዘን ይደን so for you surprise የኢትዮጵያ መድኃኒት እዛ ትልቅ እምነት አለው than the other countries product because የሌሎቹ ሀገራቶች ፕሮዳክቶች ኳሊቲያቸው የተረጋገጠ አይደለም ብለው ይሰጋሉ ማህበረሰቡ። የኢትዮጵያውን ይላሉ so የኢትዮጵያው የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የተሻለ ቁጥጥር ስለሚያደርግበት የኢትዮጵያ መድኃኒት ተቀባይነት አለው። እንግዲያው በዚህ አመት ይመስለኛል በሚቀጥሉት አንድ ሁለት ወር ከኢትዮጵያ ኤክስፖርት ማድረግ እንጀምራለን መድኃኒት። so the main goal ኤክስፖርት ማድረግ ነው ከኢትዮጵያ። ምክንያቱም አግሪካልቸራል ፕሮዳክትስ ያው ከዓለም ለመወዳደር በብሬክ ኢቭን sometimes በሎስ አንዳንዴ ጠንካራ ኔትወርክ ያላቸው በጥሩ ትርፍ ቢያመጡትም እኛ ደግሞ ኢትዮጵያ ውስጥ እናመርተው መድኃኒት አትሊስት በትንሽ ፐርሰንት ፕሮፊት እናደርሰዋለን ብለን እናስባለን። በት ኢትስ ኦል አባውት ማርኬቲንግ ዊ ማርኬት የኛን ሀገር የሬጉላቶሪ ስትሬንግዝን አጉልተን የኛም የራሳችንን ኤነርጂ ጨምረንበት እንሸጣለን ብለን ነው። ሶ ይመስለኛል በሚቀጥለው አንድ ወር የሶማሊላንዱን ስራ ለአንድ ጁኒየር ማርኬተር ሪጂናል ማኔጀር ሆኖ ተቀጥሯል። እዛ የአፍሪካው ዳይሬክተር ይሄዳል ሩዋንዳ፣ ሩዋንዳ ኦፊስ አለን። ሶ እዛም ሄደን ሶ ዊ ጀስት ቼክ ዘ ኢንቫይሮንመንት ሶ ፋሲሊቲ ኦፕሬሽን ዴት ነው ማን ስራ ምን ብናረግ ጥሩ ነው የሀገሪቱ ሁኔታ እንዴት ነው ቴስት ያደርጋል ነው ገና። ሶ ዊ ኢንቨስት ኦን ዳት ፓርትነር ማኑፋክቸሮች አሉን ኢትዮጵያ ምናመጣቸው ለአፍሪካ ማርኬት ጨምሩልን ስንላቸው ምረጡ ነው ሰሩ ይሉናልና ስለዚህ አንድ ሶማሊላንድ ጨምረናል፣ ሩዋንዳን ጨምራለን፣ ኬንያን ገባለን፣ ታንዛኒያ፣ ኡጋንዳ ነኝን በዚህ 2024 ኦፊስ አትሊስት ኦፊስ እንከፍታለን። ጠንካራ ስንል ደግሞ ፋርማሲያችንም ፊዚዮቴራፒያችንም ዲያግኖስቲክ ሴንተር እንከፍታለን። ዲያግኖስቲክ ሴንተራችንም እዛ ሄደው ስራ ይሰራሉ ማለት ነው። ሶ ለዛ ላንድስኬፑን እያመቻቸን ነው። ሶ ፋር ኢንቨስትመንት ትልቁ ነገር ኤኒዌይስ እግር ማስገባት ነው። ቅድም ከሆነ ሰው ጋር ዲስከስ እያደረኩ ነበረና ከቢኒ ጋር ነው አክቹሊ የሆነ ብዙ ጊዜ ሰዎች ገና ሳይገቡ ነገሩን ኤክስፕሎር ለማድረግ ይፈልጋሉ። አንድ ሀገር ለመግባት አሁን የውጭ ድርጅቶች እዚህ ሲመጡ ወይ ቢሮ ብቻ ሊከፍቱ ይችላሉ። ከዛም በኋላ ያለውን ነገር ካዩ ካጠኑ በኋላ ከዛ የሆነ ነገር ብዙ ጊዜ ሰው የሆነ ፉል ፕላኑን አጥንቶ መግባት ያለበት ይመስለዋል አንድ ሀገር እና መጀመሪያ እግር ማስገባቱ በራሱ ትልቅ አም ቴስት አድርገናል። ይገርማል ያለፈው አንድ ዓመት ከምናም ሁለት ዓመት ሊሆነን ነው እና ገና እያየነው ነበረ። አሁን ግን እንግዲህ ባለፈው ሳምንት ሚጄ ነበር አግሬሲቪሊ መስራት እንደምንችል የቱ ጋር ክፍተት እንዳለ የቱ ጋር ጥንካሬያቸው እንዳለ የዛ አካባቢ ነጋዴዎች አንደርስታንድ አድርገናል። ስለዚህ we be one of consider ምን ይደረግ ኩባንያነና አንድ አንድ ሰፕላየሮችም ያዩንና ሶማሊላንድ ቢሮ አላችሁ ይሉናል። that's also one strength we are a multinational company ስለዚህ we aspire to be one of the greatest multinational company አፍሪካዊ multinational company ለመፍጠር I'm really sure with my team as well so we can do it
ጠንካራ ቲም ነው ያለው። በጣም አምቢሺየስ የሆኑ ጎሎች ነው ያሉና ምንድነው እስካሁን አቺቭ ያረካቸው አምቢሺየስ የሆኑ ጎሎች? በተለይ ስትጀምር በጣም impossible ናቸው ብለ ያሰብካቸው ነገሮች? ግን ኢንዱስትሪ ፋርማሲካል ኢንዱስትሪስ መግባት በራሱ አንድ ስኬት ነው። ምክንያቱም ከስክራች ከደሞዝ ከፋሚሊ እና ከፍሬንድስ በጣም በሚገርም ይሄን ስራ ለመስራት ደሞዝ ቆጥበን ከሄን በኋላ ካፒታሉ አይበቃም። እንግዲህ ቤት ክራይ ተከራይና ይጠፋል በቃ። ደን ጀማሪነ ማንንም አይቀበልምና ሶ ትንሽ ካሽ እንኳን ለማግኘት የማቃቸው ቅርብ ጓደኞቼ ነበር የተጠቀምኩት። ዶክተር አብዲም እንደዚህ የማቃቸው ቤተሰብና ጓደኞች ነበር እንጠቀም የነበረውና ሶ ሊትሪ 10 ሰው አቃለውና 10 ሰው 10 ሺህ ብር ቢሰጠኝ 100 ሺህ ብር አይደል? ዳትስ ሶርስ። ሶ አራተኛ ሰው ላይ አናቺ ያደረኩት 100 ሺህ ብር። ሶ ለካ አራተኛው ጋር ስደርስ 100 ሺህ ብር ተሰነ ያለኝ ሴቪንግ ጋራ ካምፓኒ ነው ያናቺ ማረግ ሪሊስ አሜዚንግ። አሁን መታየቱ የኛን ሎጎ ያኔ ስንጀምር ስራ ንግድ ፍቃድ ሳናወጣ ያወጣ ነው ሎጎ ነው። ያን ሎጎ ለመስራት 20 ቀን አካባቢ ሲሰራ ሲቶ አንድ ወዳጅ እኔ ሰራልኝ 2000 ብር ነው የከፈልኩትና በትብብር ዌብሳይቱን ክሬት አድርጎልኝ ዌብሳይት ነው ሎጎ ሰርቶልኝ ማምን ነውና በዶክተር አብዲ በኩልም በኔ በኩልም ያገዙን ጓደኞች ነበሩን። ሶ ሬሊ ኩባንያ እንዲሆን ድሮጋ እንዲሆን ራሱ ትልቅ ቻሌንጅ ነበር ቢኮዝ ብዙ አርክሞኛል ካምፓኒ መሆን አንድ እሱ ነው። ሌላ ፋይናንሻል ሴክተር ውስጥ የመግባት ህልም ነበረን ሄልዝ ኢንሹራንስ አካባቢ። እሱም አሜዚንግ አቺቭመንት ነው። ሱነር የሚመጣ ቢዝነሳችን ነው። ፋርማሲ ኢንፋክት 8 ዓመት ቆይቷል። አሁን የሆነበት መንገድ በጣም ገራሚ ቲም እየመራልን ያለ ጠንካራ ዳይሬክተር አለን። የፋርማሲ ዳይሬክተራችን ኢዝ ሪሊ አሜዚንግ ኢዝ አውት ኦፍ ዘ ቦክስ ኤክስኪዩቲ የማድረግ ካፓሲቲ ስትሮንግ ነው እና እሱ ከቲሙ ጋር የሚሰራው ስራ የብዙ ጊዜ አንዱ የሚያከራክረው ቪዥን ነው። ቪዥን ከመጨረሻ ወደ ኋላ መምጣት አንድ መንገድ ነው። ምን እንደምትሆን የት እንደምደርስ ታውቃለህ። ከዛ ያው ከዚህ ወደዛ ትሰራለህ። አንዳንድ ሰው ደግሞ አንድ አመት በደም ኬር ላይ ያለው ከዛ በኋላ ስቴፕ አፕ እያደረገ የሚሄድ ሰው አለ። ሁለቱም አይ ቲንክ እንደየሰው ሊያስኬድ ይችላል። ያንተ ከመጨረሻ ወደ ኋላ ይመስለኛል ስታይልህና ግሪድ ስለዛ ሞር ብትነግረን እዛ ላይ ደግሞ ብትጨምር ደስ የሚለኝ። እንደዛ አምቢሺየስ ስትሆንና ቪዥን ሲኖር ጀማሪ ስትሆን የሚያጋጥሙ አጋጣሚዎች ይኖራሉ። አንዳንዴ ዲስሪስፔክት ሊደረግ ይችላል። ያ ዲስሪስፔክት መደረጉ ለአንዳንድ ሰው ዲስከሬጅ ሊያደርግ ይችላል። ለአንዳንድ ሰው ደግሞ ኢንስፓየር ሊያደርግ ይችላል። እንደውም በአንተ ኤክስፒሪየንስ ሪሰርች እናደርግ ያየነው ምን ነበረ ያቺ ቫኗ ያቺ ሮናልዶን ይዘህ እንትን ስትል የነበረ ኢንሲደንት ነበረ ወነ ቢልዲንግ ፓርኪንግ ላይ አክቹአሊ ከቪዥን ጋር ነሳው ጥገ ምንድነው ወደፊት ነው እኛ ምን ያውና የኔም ብቻ ሳይሆን የቲማችን አንድ ችግር ካየን እንደ ሀገር በዙሪያችንም ችግር ከታየው እንደፍራዋለን። ሶ ቀኑ ሊርቅ ይችላል ግን ከፊት እናስቀምጠውና እንዴት እናርገው የሚለው ነው የኛ ስራ ነው። እዛ ላይ በደንብ እየሰራን ያለንበት ነገር አለ። አሁን ያስቀመጥነው ጎል ትልቅ ነው። 50 ሺህ ስራዎችን እንፈጥራለን። ትናቲንግ ሪተር ማለት ነው። ካሁን ከ11 አመት በኋላ ማለት ነው። በጣም አምቢሺየስ ነው። ከካምፓኒው ከተመሰረተ ከ20 አመት በኋላ so an instant year of establishment 50000 ስራዎችን እንፈጥር ይመስለኛል። በ2026 5000 ስራዎችን እንፈጥራለን። አሁን 500 ላይ ነን ያለነው። የዛሬ 9 አመት 4 ነበርን 2 ፓርት ታይመር እና 2 ፉል ታይመር 2 ደግሞ ስራ አስኪያጅ እና ምክትል ስራ አስኪያጅ ፋውንደሮቹ ማለት ነው። so እሱ ወደፊት ምን ያያችሁ ናችሁ? አንድ ሺህ ፋርማሲ አክቹዋሊ ኢትስ ኖት ኢዚ ግን ምን ከነ ቹት
አሁን የሚነግረን ነገር አቺቭ እንደምን እንደውም አሁን የቀረብን ስመጣ እዝሊ አቺቭ እንደምናደርገው የገባን ነውና በሱ ረገድ በደንብ ያየነው ነው። ቪዥኑ ይመጣል፣ ቪዥኑን ኮሜንት እናደርጋለን፣ መፍትሄን እናመጣለን። ሶ 30% ረቨኑአችንም ከኢትዮጵያ ውጪ በሚገኘው ቢዝነስ እንዲሆን እንፈልጋለን። ወደፊት ለሚመጡት ከባድ ኢንቨስትመንት ነው እንግዲህ ሀገራችን በጣም ክፍት ስለምትሆን፣ በዋናነት ደግሞ የአፍሪካ ፍሪ ትሬድ ለኛ በጣም ከባድ ስለሚሆን እኛም ደግሞ ጠጋ ብለን እንጠብቃቸዋለንና at least 2-3 ሀገራት ላይ ኦፕሬት እናደርግ የምናገኘው የቢዝነስ ነው አይኖራል። አፍሪካ ውስጥ አፍሪካዊ የሆነ 3 እና 4 ሀገር የሚሰራ ኩባንያ የለም በእኛ ፊልድ። ካሉ የደቡብ አፍሪካ ካምፓኒዎች ናቸው። አንድ የኬንያ ካምፓኒ አለ፣ ህንዳዊ ኬንያዊ። አንድ የዲአርሲ ካምፓኒ አለ፣ ህንድ ቤዝድ ነው እሱ። አንድ የዱባይ ካምፓኒ አለ። ሶ ሞር ዳን 4 ካንትሪስ የሚሰሩ ካምፓኒዎች አሉና ሱነር እነሱን እንቀላቀላለን ብዬ አስባለሁ። ግን ቤዙ ኦል አፍሪካን ስለሆነና ቪዥናችን በዛ ነው ያለውና የኔም ብቻ ቪዥን ሳይሆን የጠንካራ ማኔጅመንት ቲም በጣም አቅም ያላቸው ማይታዩ ግን ደግሞ ከጠዋት እስከ ማታ አንገታቸውን ደፍተው የሚሰሩ ጠንካራ ሰዎች አሉኛ ኩባንያ ውስጥ። ያው ስራ አስኪያጅ ስራ አስፈጻሚ ሲሆን ሄኖክ የሚል ነገር ይመጣል እንጂ ኮሌክቲቭ ሊደርሺፕ ያለበት ተቋም ነውና በዛ ሴንስ አለ። ኢንፋክት የመጀመሪያዎቹ ስቴፖች መጀመሪያ እንደ ድራይቨር እንደ ገዢ ሰው እንደ ሽያጭ ባለሙያ እንደ ካሽ ኮሌክተር እንደ ማስታወቂያ ሰራተኛ ስቲከሮችን አዘጋጀት፣ ከዛ ደግሞ እሱን ጨርሰን ደግሞ ፒያሳ ንግድ ባንክ አለ እዛ ሄዶ ካሽ ዲፖዚት የማድረግ ጠዋት ተነስተ ደግሞ ኢንተርናሽናል ኮሚኒኬሽን መጽሐፍ ደን ቀኑ ሲነጋለህ ደግሞ ወተህ ሰፕላየር ጋር ሄደህ ፕሮዳክት መሰብሰብ፣ ከዛ የተሰበሰበው ፕሮዳክት ደግሞ ኦልሬዲ አዋርዳል ለሆስፒታል ማቅረብ ወይ ለጤና ጣቢያ ማቅረብ ካቀረብኩ በኋላ ገንዘብ መሰብሰብ ስራዎች ነበሩ ነው። ቼክ ይዘህ ስትሄድ ቼኩ ሌጋል ገንዘብ አይደል ቼክ እኛ ግን መዘረውናና ገና ጀማሪ ስትሆን የምንመጣው ያው ሰዎች ባለባበስ ባለህበት ሁኔታ so when you are in startup place ስትሆን ደግሞ you run አይደል so you don't care about yourself ባግ ይኖርሃል ባግ ማተም ደረሰኝ ዊዝ ሆልዲንግ ገንዘብ መቀበያ ይዘህ ዞርበታለና it's not just a startup bag, it's not a backpack only, just it's an office. So ያንን ኦፊስ ይዘህ ነው የምትሄደውና ኢንዲቪጁዋል ሆነህ ስትሄድ ደግሞ አጭበርባሪ የምትመስለዋል ዲስሪስፔክት ያደርጋልና 1-2% ነው የሚሆን አክቹዋሊ። ግን የኛ ኬስ ካነሳ ግን ሪሊ አሜዚንግ ነው። business community በጣም ዌልካሚንግ ነበር ለኛ። I don't know why every friends of us importeroች በጣም ፖዚቲቭ ነበሩና ሰፖርት አድርገውናል። የቫን ጉዳይ እንግዲያው አንድ አመት ሳይሞላ የሰራናት አንድ መኪና ገዝተን ነበርና ኳላ ትጭናለች፣ በጣም ዱረብል መኪና ናት። ኳላ ቃ ትጭናለች፣ ከፊት አንድ ሰው ጨምራት ይዛለች። ሆስፒታሎች ቃለ መውሰድ እኛ ጋር መጥተው ያው ቶሎ ነው ያው ሆስፒታል ከክፍለ ሀገር የሚመጡ ሆስፒታሎች ደግሞ ዩዥዋሊ የቀና በላቸው አነሰ ስለሚል ማድረ አይፈልጉም፣ የአዲስ አበባን ወከባ አይፈልጉትም። ስለዚህ as soon as possible ከአዲስ አበባ መውጣት ነው የሚፈልጉት። if they can ወጣ ብለው ማድረ ነው የሚፈልጉት እንጂ አዲስ አበባ ማድረ አይፈልጉም። ዩዥዋሊ ደግሞ ቶሎ ቶሎ የሚመላለሱ ከሆነ አዲስ አበባ ፊትም ኪስም ያጠራር ብለው ያስባሉና ካበሉ ጋራ አይሆንላቸውም። they find good people አዲስ ነገር ያሉ ግን ደግሞ ያው ኑሮ ሲመጣ ደግሞ አይችሉትምና በደንብ ያወክቡናል። ስለዚህ ያኔ ብድግ አድርገን አስነስተ ቶሎ ሮጠ ብለት ይዛልና ይመስለኛል ኩባንያው ስራ አስኪያጅ ይመስለኛል ያላቀውም ባካል ኮንቴነር ሊያስገባ መኪኖቹን እንዳላስወጥቷል እኔ ያን አላየሁም። ሶ አስገባውና ቃለ መግዛት መኪናውን አቆም ያስወጥ አሳ እንጂ ወደዛሬ እንዴት ከዛ ኮኔ መጣው ደንበኛ ነኝ ደግሞ ለምን እንደዛ ላይ ይሆን ብዬ ያኔ ተናድጄ ስለነበረ አነሳውና አወጣው
ከዛ ቃም መግዛት ደሞ አማራጭ የለም በስተት ወጣለ ማረሳቸው ናቸው እንደዱቹ ግን ደግሞ ኢነርጂም ይሆናሉ በደንብ ይመጣሉ አንዳንዶቹም በጣም በክብር አነግረው ከሌለውም ብር የለውም እኮ ብለው ይደውላሉና ያኔ ግን ጀማሪ ስለነበርን ቼካችን እንዳይመለስ በጣም በሚጠነቀቀው በጣም አግዞናል እሱም because ሰፕላየሮቻችን ናቸው እኔ ከደንበኛ በላይ ሰፕላየር መንከባከብ አስፈልጊ ነው ብያስባለሁ because it's all about the supplier supplier ቃውን ካልሰጠ ለደንበኛ ሰሩ ማረጋችንም ስለዚህ አሁን አዲስ የመጣው supplier relationship manager ለኔ ከደንበኛ relationship managerም ይበልጣል because that biggest for you then customer is always you go there you help them you help each other ታገዛቸው ሊገዙ አንተም ብለው ነው የመጡት ግን የምትፈልገውን ቃካል ሰጣቸው ደንበኞች ካንተ ጋር አይቆዩ አቅራቢዎች ደግሞ በደንብ በተርምስ ኤንድ ኮንዲሽንስ ካልተማመን ከአቅራቢ ጋር የሚፈልገውን ነገር ማምጣት ስለማይቻል እዛ ላይ በደንብ ስለምሰራ እነሱም አክቹሊ ያው አለቆቻችን ስለሚሆኑ አቅራቢዎች አይደሉ በነሱ ተርምና ኮንዲሽን ነው የሚሄደው ብዙ ጊዜ ጠንካራ የሆነ ኤክስኪዩሽን ነው ያላችሁ ኤክስኪዩሽንም ኦፕሬሽንም ከተረዳ ነው ብዙ ከጀርባ ካየ ነውና ያ እንዴት ሊገነባ ይችላል በተለይ ኢትዮጵያ ላይ በጣም ከባድ ነው ጠንካራ የሆነ ኦፕሬሽንና ክንውንን ማረግና መጀመሪያም እንደዛ ነበር ወይስ የሆነ ሰዓት ላይ ተበላሽቶ ይሄ ነገር መስተካከል አለበት ነበር አይ ከመጀመሪያ ያው እንግዲያው ኤክስኪዩሽን ላይ መጀመሪያ ስንመራ የነበር ነው ሰዎች ጠንካራ ያለ ነበር አሁን የኦፕሬሽን ዳይሬክተራችን ዘ ባክቦን ኦፍ ዘ ካምፔኒ አቶ ግዛቸው ይባላል ኢዝ አን አሜዚንግ ጋይ ሶ እኔን እየገፋኝ ነው ወደ ላይ የመጣው ሶ ሂ ዋዝ ኢን ሆልሴል አንዳንድ ኢንዲቪጁዋሎች ከኢንዲቪጁዋልም በላይ የሆኑ ሰዎች አሉና ያኔም ቢሆን እንዲያድር አልፈልግም ስራ ኢን ማይ ካፓሲቲ በደንብ እንሰራለን ሁለት ሰዓት ሶስት ሰዓት ኢዝ አርሊ ስንወጣ ነው ከቢሮ በመጀመሪያዎቹ ጊዜያት አራት ሰዓት አንዳንዴም ስምንት ሰዓት ሊሆን ይችላል እና ኢቨን ማስታወሰው አንድ የኳርተር ሚቲንግ እስከ ለሊቱ 9 ሰዓት የቆየበት ጊዜ አስታውሳለሁ ኢዝ ዘ ፋይት ሶ ኤክስኪዩሽን የነበረ ነው በሃርድ ወርክ የተመሰረተ ነው አስታውሳለሁ አሊ ኢን ዘ ሞርኒንግ 12 ተኩል አንድ ሰዓት ቢሮ ይከፈታል እኛ ጋር ምሳ ሰዓት እኛ ቢሮ አይዘጋም አካባቢያችን ያሉ ተመሳሳያቸ ኩባንያዎች ሲዘጉ እኛ ደንበኞቻችን እንደውም ሌላ ጋር ሰበስቡና ድሮጋ ስለማይዘጋ እዛ እንሄዳለን ይላሉ ምሳ ሰዓት ላይ 11 ሰዓትም አይዘጋም እኛ ቢሮ እስከ 12 ሰዓት any ordinary member የግል ህይወቱን ሳክሪፋይስ አድርጎ የቤተሰብ ጋር ወጣቶች ናቸው እኛ ያንግ ቲም ነን ያለን ከጓደኞቻቸው ጋር ውጭ ሆነው ቺል የሚያደርጉበት ጊዜ የላቸው they just thinking in the job so ሰራውን በደንብ ይሰሩታ እንሰራዋለን አብረን ሲረበን ምሳ ስለሚኖረን እንበላለን የምሳ ሰዓታችን አይታወቅም anytime so ዘጠኝ ሰዓት ሊሆን ይችላል 11 ሰዓት ሊሆን ይችላል ምሳ ሰዓታችን ለኔ ምሳ ለግጀሪ ነው ለቲሙም እንዲሁ ለዚህ the good thing would have lunch ዘው ንጹህ የሆነ ምግብ we don't know the quality ግን ንጹህ የሆነ ምግብ እንበላለን እድል ካገኛችሁን ጋብዛችኋለን so በዛ execution ነው የመጣውና ማታም ጠዋትም እሁድ ብቻ ነው ማንገፍተውኛ እንጂ ስራችን እንሰራለን anyway ካለ ስራ የሁሉም individual team contribution ነው ሁሉም ሰው ቤቱን የራሱ ቤት አድርጎ ነው የሚሰራውና in fact የራሳችን ነው ገና እኔና ዶክተር አዲስ እንነሳ 20% of the campaign share is belongs to the member then declare አድርገን የተነሳው day one so it is in its way as everybody can own the campaign so yeah well extra commitment extra contribution የሚኖረውን team member
ሁለት ሶስት አራት አምስት አመት ሲሰራ ከሚያመጣው ኢምፓክት ሰው ዩ ኢን ሃውስ ኦር ኢንሳይድ አወር ካምፓኒ ይገነ ቢ ካምፓኒ አይደል ያንኪ ሰው ለምን ሄዶ አዲስ ካምፓኒ ከስክራች ይሰራል? አዲስ ካምፓኒ ከሚሰራ እዚው ላይ ሼርሆልደር ማለት ይችላልበት ማለት ክሬት እናደርጋለን። የናንተ ኤፒኤልሲ አንድ ሼርሆልደር ነው የሚሆነው ማለት ነው። እስካሁን በፓረንት ካምፓኒው ሁለት ጠንካራ ሰዎችን ሼርሆልደር አድርገናል። ነው we are two the founders now we have four shareholder group ላይ ነው ማለት ነው ሼርሆልደር የሚሆኑት ወይስ አንዱ how does it ሁለቱ already group ላይ ይሆኑ? okay ሆኖ አል group ላይ the entire group ላይ በዚህ አመት ደግሞ ሶስት ኪ ሰዎች ደግሞ አንደኛው ዊንግ ላይ ሌላ ሶስት ኪ ሰዎች ደግሞ ሌላኛው ዊንግ ላይ ሼርሆልደር ሆነዋል። so now as of now 8 ሼርሆልደሮች አሉ ማለት ነው እንደ ካምፓኒ። so still the parent companyum 8% አካባቢ open ነው as per our initial initiation. ስለዚህ anyone who can do extra miles ra the most important person in the company so we will offer ያ ግን እንዴት clear ይሆናል? i mean አንዳንዴ ለታየው እሱ ይሄ በጣም key ሰው ነው company ውስጥ ብለ ግልጽ ይሆናል አንዳንዴ ያለ ምንም እንትን ግን ለሌላ አጠገቡ ላሉ ኢንዲቪጁዋሎች እንዴት ነው ያ ነገር ጀስቲፋይድ የሚሆነው? እዚህ ሁላችንም እንስማማበት ሰው አይኖርም አንድ ሰው you know in your company you can find someone so everybody can give him a hand so that he's the one but still his impact in the company the management review ያደርጋል የማይተኩ ሰዎች የሉም ይላሉ ካምፓኒዎች ግን እኛ ጋር የኛ ልጆች አይተኩ ማናቸው ሁሉም invaluable የሆነ contribution ማድረግ የለም valuable everyone in the company ደግሞ extra ደግሞ valuable የሆኑ ሰዎች ያመጣን ስንሄድ then we open another PLC or we done the same company tiny share contribute እናደርግ because that he build the company አይደል ራሱ የሰራው ኩባንያ ያስቆነ ድረስ at the end of the day the public በሁለት አመት ውስጥ ስለሚወጣ ኩባንያው so የመከፈታ ሐሳብ አላችሁ? ካፒታል ጎይንግ ወር ወርኪንግ ኦን ኢት ኦፍ ኮርስ የተዘጋጃችሁ? ያ ደም ቲም አለን እየሰራ ሬዲነስ እየሰራ ነው። ምንድነው ሬዲነስ ላይ እየሰራችሁ ያላችሁት ነገር? ሞስትሊ ፋይናንሻል ነገራችንን በጣም ክሊር ማድረግ ትረስትወርዚ እንዲሆን የካምፓኒ ስትራክቸራችን ላይ እየሰራ ነው ፍሬምወርክ ስትራክቸሩን ከዚህም በተያያዘ ደግሞ ሬጉሌሽኑ ምን ይያለ ነው ምን ሪኳየርመንት አለው so initial public offering development ላይ ይሰራል in house ይሰራ ነው አንድኳን የኛ የማኔጅመንት አባላት ወደ 5 ሰዎች ኮሜርስ ትሬኒንግ ወስደዋል ፈተና ተፈትነው ያለፉ ቲሞች አሉ ወደ ሁለተኛው ፈተና እየሄዱ ያሉ አሉ ስለዚህ we do have a capacity so and the shift any bit መቼም የድሮጋ ብቻ ሊሆን corporate ከመሆን responsible company መንግስትም የሚጠይቀው አካል ይፈልጋል responsible የሆነ pharmacy responsible የሆነ rehab center responsible የሆነ distributor responsible የሆነ አምራች እንዲመጣ የፐብሊክ መሆን ይችላልበት ማዚያው ፋውንደሮች ከ10 አመት በኋላ እንገዳገዳሉ ብዙ ጊዜ 3 4 ጄነሬሽን ውስጥ የሚደርሱት የታደሉት ናቸውና እኛ ላይየንም ሳላየን እንደዛ ኩባንያችን እንደዛ እንዲሆን ስለማንፈልግ completely the public made better manged ያሰውን ገኛል is actually is an exit strategy ለኛ አሪፍ practice ነው ይሄ share መስጠት እንትን ማለቱ ከዚህ በፊት የኔም normally እንዲሁ ያልታሰበበት ግን እንዲሁ emotional የምታረጋው conclusion ምንድነው ሰጥቼው share ለምን risk አረጋለሁ ሚል ነበር ግን recently ግን ባለፈው አንድ አመት አካባቢ more understand ያረኩት ባለመስጠትም ሪስክ ምታረጋው ይበልጣል ይበልጣል እና ኦሬዲ ባለመስጠት ረጅም ጊዜ ከቆየ ሰጠህ ማየት ይሻላል ሰጠህ ማየትና አብረህ ሆኖ ቢልድ የሚያረጋው ካምፓኒውም ያሰው አክቹአሊ ይሄ ሞዴል እኮ ነበር ትራዲሽናል ሆነ እንጂ ያው ዲ እዚ በእኔ በተወለድኩበት አካባቢ የሚመጡ ነጋዴዎች መርካቶ አካባቢ ሲመጡ አንድ ልጅ ያመጣሉ ከገጠር
so ይመጣና ከሱቁ ጋር ወይ እዚህ ጫማ ቤት ሊሆን ይችላል ሱቅ ሊሆን ይችላል ዝም ብሎ ይሰራል ሙያ ይለምዳል so ይሄ ላቀመ አሁን የማድረግ ሲደርስ ይነጫነጫል በቤተሰብ ያስጠይቃል ሱቅ ይከፈትልኝ ይላልና so እዛው ጋር ተመሳሳይ ቢዝነስ ሱቅ ይከፈትለታል ስለዚህ sole proprietorship ስለሆነ ለሱ ሙሉን ወጪ ነው ያመጣው ሰውዬ ሙሉን ወጪ ነው የሚሰጠው ሱቅ መክፈቻ ብሎ ሱቅ ከፍቶ ቆብ ይገባለትና ይሰራልና ያንን ሞዴል አይተናል ትራዲሽናል የሆነውን ነገር እንዴት ነው ይሄን ብሌንድ የምናረጋው የሚለው ሞዴል ቁጭ ብለን ከዶክተር አብዲ ጋር ተወያይተን አንድ ሐሳብ ሲነሳ ቻሌንጅ እናረጋዋለን ዶክተር አብዲ ደግሞ ሂዝ ስማርት ማን ሶ ኢዝ ጂኒየስ ዩ ካን አንደርስታንድ ቲንግስ ኢን ዲፈረንት ዌይ በደንብ እናያለን የኔዌ የሱዌ የኢንዱስትሪ ፕራክቲሱ then how can we make it እንደፍራለንና ስንደፍረው እስካሁን አድርሶናል በጣም ብዙ ጊዜ ብዙ ኢንተርፕረነሮች ያው እዚ ፖድካስት ላይ ስናመጣቸው ቢዝነስ ቢልድ ማድረግ በጣም ከባድ ነው በጣም ስትረስፉል ነው በጣም ፔይንፉል ነው ይላሉና እስካሁን ባለው ያንተ ስቶሪ ሄኒ በጣም ቀላል ነው ያስመሰልከው ነው በዚህ ጉዞ ውስጥ በጣም በጣም ከባድ ወቅት ነበር የምትለው ካለና እንዴት እንዳለፍከው ሼር ብታረግ ደስ ይለኛል የኢንተርፕረነርሺፕ ጉዞ ቀላል ሆኖ አያውቅም ስታርቲንግ ፍሮም ስክራች ቤቱን ከመስራት ከተከራይ አከራይ ጋር መነጋገር ከአከራይ ጋር መነጋገር በራሱ ስናት ኢዚ ምክንያቱም አከራዮች በጣም ብዙ ተከራዮች ይመጡባቸዋል ከዛ ደግሞ አንተን ፕሪፈር አድርገው ካንተ ጋር ይወራሉ ይስማማሉ እስካሁን የገጠሙን አከራዮች አሁን ቤተሰብ ሆነና ከሁሉም ጋር ሪሊ ለ እርስ በርስ እየተዛዘንን ነው የምንሰራው ሁላ አይ ይበዛበታል አንጨምርበት እየተባባልን ነው የምንሰራው ግን ያን ማኔጅ ማድረግ ስኪል ይፈልጋል ይሄን ስኪል ደግሞ ማንም አይነግርም ያከራዮች ባህሪ እንዴት እንደሆነ የሰፕላየሮች ባህሪ እንዴት እንደሆነ የመርካቶ ቃለ መጫን ስትሄድ የምታገኛቸው ያን የሚያስተባብሩልህ ሰራተኞች የሚያደርጉትን ኮሙኒኬሽን ይክልላ አታውቁም ከዛ ጀምሮ አምቢሽየስ የሆነ ፕላን ይዘህ እንዴት ፋይናንስ አገኛለህ አይደል ደ ፌመስ ኮላተራል አዎ ኢፍ ዩ ዶንት ሃቭ ኮላተራል ዩ ዶንት ሃቭ ቢዝነስ ስለዚህ አንድ ሰው ገንዘቡን ሰብስቦ ኮላተራል ነው የሚያመጣው ከዛ ኮላተራል ይዘላቸው ሄደ ነው ባንክ የሚፈቅዱልህ ትልቁ ቻሌንጅ የመጀመሪያዎቹ ግዛት አንደኛ ሮል ሞዴል የምታረገው ኩባንያ ያለማወቅ የተለየ ሐሳብ ይዘህ ተመጣ አይ ይሄ ኳል ተለመደምኛ ሀገር እንጂ ያው የሚያግዝ ያለ መኖሩ በራሱ አንድ ቻሌንጅ ነው ፋይናንስ ሌላው ቻሌንጅ ነው ሐሳቡን ታቋለ ይታያል በግልጽ እንዴት እንደምታረጋው ታቋለ ባንክ ቤት ሄዳለ ባንኮች አሉ ግን ኮላተራል የለ ስለዚህ እሱ ሌላኛው ትልቅ ቻሌንጅ ነው ሌላ የሥራ ባህል እንደ ሀገር የሥራ ባህል ከናን የጠየቀን ጥያቄ ላይ እንደው ኤክስኪዩት እናረግበት መንገድ ከኤክስፔክቴሽኑ በላይ ነውና አንዳንዴ ምንድነው ለመንግስተ ሰማያት ነው እንዴ ምንሰራው የሚሉ ሰዎችም ገጥመውን ያቃሉ ያው አሁን ያሉ ጠንካራ አብረውን ያደጉ አብረውን የሰሩን እንዳሉ ሆነው እንዴ ለምንድነው እንዴ የሚሰራው ይላሉና ያው የሥራ ባህላችን የህንዶቹን እናያቸዋል አግሬሲቭ ነው የሚሰሩት ቻይኖቹ አግሬሲቭ ነው የሚሰሩት ኢሮፒያንስም ቢሆኑ በደንብ ይሰራሉ ከሰኞ እስከ አርብ ይሰራሉ ስራቸውን እኛ ግን መቼ እንደምንሰራ አናውቅም ሀገርና ያው እሱም አንድ ነው ታዲያ ሌላ እንኳን ብዙ ብንጠቅሰው ያው ያሉት የሚታወቁት ነገሮች ናቸውና ግን በዋናነት እኔ አሁን እንኳን ጥሩ ጥሩ ባንኮች አሉ እኛን ያገዙን ባንኮች አሉ ሐሳባችን አይተው ይደግፉናሉ ግን ለስታርታፕ ለጀማሪ ኢንተርፕረነር ፋይናንስ የሚያቀርብ ተቋም ያለ መኖር ያሳዝነኛል ሁሌ የግድ ገንዘብ እንዲከፈል እንዲሰጥ ከቀድመ መወለድ አለብህ ቀድመ አሁን ማረግ መቻል አለብህና እሱን ቻሌንጅ እናንተም ብትሰሩበት እናንተ ጋር የሚመጡ ኢንተርፕረነሮች ስፔሻሊ ፋይናንስ ሰዎች ረጅም አመት ባንክ ላይ ሰሩ ሰዎች ያቺን ነገር ማቅረብ የሚችሉበት መንገድ ቢኖር መቼም ወደ በኋላ ላይ እኔም ሳላስበው አልቀርም
እኔ ያየሁትን ቻሌንጅ እንዴት አርጉ እንዲታለፍ ማለፍ እንዳለባቸው ሰዎች ለማገዝ ፋይናንሻል ነገሩን ለማስተካከል እንችም ጀምረ ይመስለኛል። አሁን እንኳን የባንክ ሰዎች ስለምናመጣ እንግዲህ የብዙ ሰው ስለሆነ ብዙት ዛኔ አሁን ግን ያው ትንሽ ስለባሰ ኮላተራልም አሲዘብት ቢገኝ ጥሩ ነው። ግን ድሮ ያው ያሁኑን አይነት ሳይሆን አሁን የገጠመው አሁን ኤቨሪባዲ ነው ያገሪታው ዲሲዥን ይመስለኛል። ግን በኋላ ላይ ሲስተካከል ግን ሲስተካከልም ሪሊ የሚጠቀሙት ያላቸው ሰዎች ሐሳብ የሆነ አንድ ኢንዲቪጁዋል ጋር በጣም ወርቃማ ሐሳብ ይኖራል። ስን ሰው ይከተላል። ግን አሁን እንትኑ ሲመጣ አይ ቲንክ ሚሻሻል ይመስለኛል። ለምን ሐሳብ ራሱ ሲመጣም ባንክ ላይ ያ ሪሶርስ የለም ያንን ሐሳብ ኢቫሉዌት አርጎ ቼክ አርጎ እንትን የሚያረግ ሰው ምንድነው ይሄ ለማበደር አክቹሊ ሶዮ ብዙ ነገር ነው ያው ቢዝነስ አይዲያ አለ ሶዮ ኤክስፒሪየንስ አለ መስራት ይችላል አይችልም የሚለው ሐሳብ አለ ያንን ነገር ባንክ ቤት ብድር ያበደረ ያለው ሰውዬ ያ ሁላ ቼክ የሚያደርግለት ሪሶርስ አለ የሚለው በጣም እንትን አለኝ ምንድነው ጥርጣሬ አለኝ። ግን አሁን ስቶክ ማርኬቱ የጠነከረ ከሆነ የግድ ወይ ስቶክ ማርኬት ላይ ከገባ ወይም ያንን ባንኮችም ያንን ነገር ማዳበር ይጀምራሉ ዞሮ ዞሮ ያ ኢኮሲስተም ስለሚኖር ማለት አይ ከናን እዚህ ጋር ለካንተ ጋር ለስማማ ይችላል እቲቲሲ መፍት ነው ምን መሰለ በቀራር ስለሚያገኝ ነው ይመስለኛል ከስክራይ ስትነሳ እኔ በጣም ይገርመኝ ልንገር ትላልቆቹ የኛ ሀገር ባንኮች 100 ሚሊዮን 150 ቢሊዮን እና ብር አበድረዋል። አንዳንዶቹም ትንንሽም ቢሆኑ 30 40 ቢሊዮን አበድረዋል። you know ይክሰር ምን ችግር አለው 1 ቢሊዮን ለስታርታፕ በቃ ለ100 ስታርታፕ ለ200 ስታርታፕ 1 ቢሊዮን እንደ ኮርፖሬት ሶሻል ሪስፖንሲቢሊቲ ቢሞከር ያገሪቱ አገም እንደሚል ባንኪንግ ሴክተሩ ላይ ያለው ነገር አላቀም እኔ ግን እንደ ኮርፖሬት ሶሻል ሪስፖንሲቢሊቲ አይተውት አንዳንድ ባንኮች ያወዳደሩ የሚያረጉት ነገር እንዳለ ቢሆንም እኔ ግን እንደያስቡበት በጣም በሐሳብ የተመሰረቱ ብድሮችን ማለት የተወሰነ ራሱ ኮታ ቢሰጡ ነው የምትለው ፋይናንሻል ዶክመንት ያደገ ነው ደብል ያደገ ነው ባለፈው 10 ብሸጥክ ከዛ 20 ብረክ ከዛ የሚቀጥለው 40 ብሸጣል 100 ብር ስትደርስ አንድ እንኳን ባንክ አይቶ ይሄ ሰው ይቆይ እስኪ 40 ብር ሽጦ የለ 20 ብር እስኪ do you mind below think that's amazing ነው ምንም ሐሳብ ምንም ተው ሐሳቡ ጋር ማገናን ሐሳቡ እንግዲያው እናንተ ስታርጉ በደንብ የተሻለ ነገር ይመጣ ይችላል ጥሩ ትራክ ሪከርድ ያላቸው ያለ ኮላተራል ዲማንድ ማለት ነው። እስክሊ ትንሽክሊ ቢያረጉት አይታወቅም ነገ ይሄ ባንክ ነው ያሳደገኝ ብሎ ሁሉ ነገር የሚከፍልበትን ባንክ የሚያገኝ ይመስለኛል። ያው ብዙዎች ከዚህ ከፋይናንሻል የውጭ ፋይናንሻል ታክተር ላይ ኤክስፖዠር የነበረ ሰው አመት ሆነው አላምጥተን ነበር እና የብዙ ባንኮች የውጭ ባንኮች አንዱ ስራቸው የስሞል ቢዝነስ የአድቫይዘሪ ሮል ነው then closely ደግሞ ኢንቨስት ያንን ብድር በማበደር በጣም ፍሎሪሽ እንዲያረጉ ያረጋሉ። ዴፊኒትሊ ካደገም በኋላ ባንኮች የሚያግዙኑን ያክል መጀመሪያ ቢያግዙን ኖሮ አሜዚንግ ለክ ነው። እኔ ያልኩ ያለሁት ሄኒ ባንኮቹ ያ ሪሶርስ የላቸውም ነው የኔ እንትን ያ ሪሶርስ ስለ ቢዝነሶችን በሐሳብም ይሁን ባለው ትራንዛክሽንም ይሁን ያንን አገናዝቦ ሊስት ብድር የሚል የተደራጀ ሪሶርስ አለ የሰው ኃይል ማለት ነው። አዎ ወይ ሲስተም የሰው ኃይልም ሲስተም ስለ ኮላተራል ሲሆን ይቀላል ይሄ ቤት ይሄንን ያለ ያወጣል በቃ ይሄንን ብር ሊስት ካል ሪስክም ደሞ የወረደ ነው በቃ ካል አመጣ ደሞ ያንን ሽጬ ብሬን ወደ ቤት አስገባለሁ because የስለ ከላይ እስከታች ነው አይ ቲንክ የሼር ሆልደር ኢንተረስት አለበት ከላይ ጀምሮ ያ ኢንተረስት መነሳት መቻል አለ ምለ እንትኑ ሼር ሆልደሮቹም አይ የኛ ባንክ ለየት ያለ ቪዥን ይኖረው you know አሁንም እኮ ይሄንን ሐሳብ ሽጦ ባንክ ሴታፕ ማድረግ ይቻላል ይመስለኛል። እኔ ከናን ምን መሰለ 150 ቢሊዮን ለማበደር ሪሶርስ ያለው ባንክ 1 ቢሊዮን እዚህ ያጣል ብያል አስብም ማጣት አይደለም እኮ ተነሳሽነት አለ ሁለተኛው ግን ሼር ሆልደሮቹ
ባንክ ያዋጣል ብለው ባንክ ላይ ኢንቨስት አደረጉ እንጂ ስለ ባንክ ማኔጅመንት ምን ያህሉ ነው ኖሃ ያለው? ብዙ ሰው ኖሃ ያለው ኖሃ ያለው ሰው ግን ካለም በዚህ ሌቭል ኢንፍሉዌንስ የሚያደርግ አይመስለኝም። ማኔጅመንቱ ነው ተነሳሽነት የሚኖረውና ብዙ ያናገርናቸው ሰዎች ስለሰጡ ከባንኪንግ ኢንዱስትሪ ስለምናመጣ እስቲ ዛኔ ደግሞ በደንብ እንጠይቃለን። መጠየቃችን አይቀርም። ሌላው ብዙ ፓርትነሮች ቅድም ስታነሳ የነበረው ብዙ ጊዜ እኛ ሀገር የተለመደው አንድ ወይ ሁለት ነው ግፋ ቢል ያለው ፓርትነር እና ቅድም እያነሳ ነበረ ከጓደኛ ጋር ነው ቢዝነሱን የጀመራችሁትና እንዴት ነው ፍሬንድሺፕን ፓርትነርሺፑን ማናጅ የምታደርገው እና በአጠቃላይ ፓርትነርሺፕ እንዴት ማናጅ ይደረጋል? በተለይ መልቲፕል አሁን ደግሞ ፓርትነርስ ያው ብዙ ተረት ሰምቻለሁ ስለ ፓርትነርሺፕ ሲወራኛ ሀገር ኢትዮጵያዊ ያብሮ መብላት እንጂ ያብሮ መስራት ያቀም የሚል ፌመስ ተረት አለና ያው አብረን መብላት ከቻለን አብረን መስራት የሚያቅተን አይመስለኝም። ግን አክቹሊ ዶክተር አብዲ ኢዝ አሜዚንግ ስፔሻል ፓርትነርሺፕ በጣም ምቹ የሆነ ሰው ነው። ኢንፋክት ለመጀመሪያ ኢንትረስት ያደረገኝ ሰው እሱ ነው። እኔ I was no one, so he trusted me. Then I have the responsibility. ስለዚህ አብረን ስንሰራ እንደ ታናሽ ወንድም ነው ማየው፣ እሱም እንደ ታላቅ ወንድም ነው ማየው። ኑሯችንም እንደዛ ነው። We trust each other actually. Trust ነው ቤዙ ፓርትነርሺፕ። ምክንያቱም በወረቀት ላይ ጽፋ አትችሉ። የማይተማመኑ ባልንጀሮች አይደል? በየወንዙ ዳር እየተማማሉ ይዳሉት ነበርናቲ። ስለዚህ መማማል ያስፈልገውም I trust you, you trust me. We trust each other for common value. In fact, ለኔ ፓርትነሮችም በላቸው የሥራ ኮሊጎችም ጓደኞቼ ናቸው as beyond. ስለዚህ እንደ ጓደኛም እንደ ፓርትነርም አብረን ያለነው እኛ ጋር የኔ ሐሳብ ይብለጥ የሚል ሰው የለም። ሁላችንም ሐሳብ እናዋጣለን። ያሸነፈው ሐሳብ ይደል። ለአንተ ሐሳብ ካሸነፈ አንተ ነው የምትሆነው። የጥቂት ሐሳብ የጥቂት ነው የኔ ኮኔ የኔ ይሆናል ማለት ከዛ እናዋጣና ሊትል ሞዲፋይ እናደርገዋለን ነው just get execute። እኔ የተሻለ ሐሳብ ይኖረኝ ሳይሆን በኮሚትመንት አንድ ሐሳብ ከመጣ ሐሳቡ ላይ እየተረማመርንበት ነው የምንሄደው until ጫፍስኪ ድረስ ፊልም ሊያደርግ ይችላል። ተሸወርን ብለን አቀሰቀን አልፋለን ማለት ታዚ ፓርትነርሺፕ ትረስት አብረን የሚሰሩ ሰዎች ያው 3 4 አመት አብረው እንዲሰሩ ምን ፈቅደላቸው እንዴት አይነት ኤነርጂ ነው ያላቸው የሚለው ያለምንም ሪዘርቬሽን ኩባንያውን ለማሳደግ የሚተጋን ሰው ለምን የተመቻቸ ኢንቫይሮንመንት ፈጥራለት ስለራሱ ሳያስብ ስራውን ብቻ ይሰራል ነው ይከተል። ስለዚህ በዚህ ፓርትነርሺፕ ዲቨሎፕ ያረጋግን ዲቨሎፕ ያረጋግን አሁን ባለው ሁኔታ አስሮናል ማለት ነው። ድሮጋ በተለያየ ወንጌልን ያው ባንድም በሌላም ኦነርሺፕ ለቲማችን ሰጣል። እንግዲህ ሳምሃው ትንሽ ነካከነው ይመስላል ግን ኢምፖርታንት ቶፒክ ስለሆነ በታናሳው የማስበው ሪቴንሽን አንድ ኢንዱስትሪው ላይ ኢንዱስትሪ ኤክስፐርቶች እንጠይቃል ያሉት ሪቴንሽን ላይ በጣም ይታወቃል ድርጅት ዲጂታችሁና ቢሳይድስ ጊቪንግ ሼርስ ምን አይነት ምንድነው ሚስጥሩ? ኤቨሪባዲ ቢሮ ነው ረጅም ሰዓት የሚያሳልፈው። ጧት ከእንቅልፍ ይነሳል ሜቢ አንድ ሰዓት ምናምን ቤት ይቆያል በትራንስፖርት የሚምጣ በምንም ቢሮ ይደርሳል። ከዛ ሲመሽለት ወደ ቤት ይመለሳል ደክሞት ነው የሚመጣ ይተኛል። እዚህ የሚሰራበት ቦታ ምቹ መሆን አለበት አይደል? ሶ የኛ ቤት ምቹ ነው ለአብዛኞቹ አባላቶቻችን ምቹ ነው ቢኮዝ ሁሉም ሰው ነው የሚሰራው። ምቹ የሆነበት ምክንያትም ሄኖክ ወይ ዶክተር አብዲ ወይም ደግሞ ሌሎች ኮሊጎቻችን አይደለም የሚሰሩት ራሳቸው ናቸው የሚሰሩት። ሶ ኢፍ ዩ ሃቭ ዩር ኦን ኮምፓውንድ አንዱ ፋርማሲ የሚመሩት ሰዎች አንዱ ፋርማሲ ውስጥ ብራንች ማናጀር አለን ሁለት አንድ ሲኒየር እና አንድ ጁኒየር ፋርማሲስት ይኖራናል። ካሽር አካውንታንት ጸዳትና ጠበቃ ወደ ምስጢር ሰዎች ይኖራሉ ነው ያን ኢንቫይሮንመንት እነሱ ናቸው የሚሰሩት። እኔ ሲሄድ ደንበኛ ነኝ
የዳይሬክሽን ሮል የለኝም ኮሜንት የማድረግ የማይት ካለኝ ደግሞ ሐሳብ የሚመለከተው የሥራ ክፍል አላፊ ይሄን ነገር እስኪ ይውት ተወያዩበት የሚል እንጂ ያው ዳይሬክሽን ሮል አይኖረኝም ስለዚህ we live our life in that compound ማለት ነው ስለዚህ ወሳኔ አንተ ምትወስን ከሆነና የኔን ውሳኔ የመሻር መብት ይኖርሃል ስለዚህ ተጨቃጭቂን አንተ የመጫን መብት ከሌለኝ ስራን ትወዷለህ ማለት ነው እናገኛትን ደግሞ በጋራ እንካፈላለን ለምሳሌ ደሞዛችን ያድጋል benefit አለን በየአመቱ የማኔጅመንት benefit አለን የወርኪንግ ቲም benefit አለን ደሞዛችን በኢንዱስትሪው ጥሩ ነው ቼክ እናደርጋለን anyone new entrant safaricom ይምጣ ethio telecom ethiopian airlines ይሁን ማንም ቼክ እናደርጋለን ጠንካራ ቻርት ይማለን ከዛ ወርድ የሚያደርገውን ባይሆንም ያው የምንችለውን ያክል እንከፍላለን አሁን ግን ያው performance management system ስለመጣብን ታርጌታችንን አቺቭ ስናደርግ ነው ያ ነገር እውነት የሚሆነው ግን obviously የኛ ቲም ታርጌታችን በማድረግ አይታማም beyond ነው ለ100% ነው እንጂ ለ100% አይደለም የሚሰራው ነው so 100% obviously ቢሮም ይመጣው 100% አቺቭ ለማድረግ ስለሆነ ያ አንድ ነው ያው የሚመስለኝ እኔ በደንብ ቲሙ አብሮ የሚሰራው we do respect each other we value human being being human in our company the most important thing so ane humanity ከበረልኛል ane henok ነኝ ስራ አስኪያጅ ነኝ ቤት ደግሞ አባት ነኝ so and the security ሰዎችን ደግሞ he's just a security person there ቤት ሲሄድ ደግሞ እንደኔው አባት ነው ስለዚህ regardless of our position and our things we respect each other አዚኒ ቫልዩ ምደረግበት ቦታ ይሄዳሉ everybody በሙሉ ሱም የሚጠራኝ ሰው ለምን በቃ ሁሉም ሰው ጓደኛዬ ነው ቢሮ ውስጥ ስለዚህ ያው እኔ መጣ ምናምን ነው እንጂ ይሄ ነው ከመጣ ብሎ የሚደበቅ ሰው የለም so so we live our life ግን ስራው ጠንካራ አለ ነው ቤት ያንኮፕ የሚያደርጉ ሰዎች ማክሲመም አንድ አመት ነው የሚቀመጡት ማክሲመም ኮፕ የሚያደርጉት ግን እየተጣሉ ለሰራው ማለት ነው ፐርሰናል ኢሹ የለም እየተጣላን ካምፓኒያችን ከአዋራ ከነበረበት አሁን አሰድግን ሴራሚክ አስነጥፈናል ስንጀምር ግን ያው ኢት ዋዝ ጀስት ሲሚንት ሪኳየርመንት ስለሆነ እሱ ለዚህ ከዛ ካዋራው ህይወት መተን አሁን ዲፈረንት ሎኬሽንስ ጥሩ ናቸው አሁን የመጡት ደግሞ ሌት ከመር ኦፊሶቻችን ሪሊ ዲኮሬትድ ናቸው ኤርጎኖሚክስም ጥሩ ስለሆነ የፋርማሲው ኢምፓክትም የኮሚኒቲው ላይ ኢምፓክት መፍጠር ስላለበት ስለዚህ ሪቴንሽን ብለን እንደ ስታፍ ሪቴንሽን አንይዘውም ግን እንደ አንድ ኢምፖርታንት የሆነ ሰው ኮምፓኒ ውስጥ እንዲቆይ ሁሉም ነገር ይደረግለታል አይደል የኛ ሰዎች ደግሞ ሁሉም ኢምፖርታንት ናቸው ሶ ኮምፓኒያችን ጧት ቁርስ ያዘጋጅልኛል አለኝ መሳይ እንዛ በላለ ትራንስፖርት ያመቻችልኝ አማኔጅመንት ውስጥ ስላለው ማለት ነው ከማኔጅመንት በታች ስላለው ግን ፓርሺያሊ ነው እናረጋ ይሄን የትራንስፖርት ክፍያ ትናንሽ ናቸው ለማኔጅመንት አሁን ቤት መስራት እየጀመርን ነው ሼሮለሮች እየሰራን ነው ከዛ ደግሞ ለማኔጅመንት እንሰራለን ለኢንተር ድሮጋ ቪሌጅ የሚል ኮንሴፕት አለን የድሮጋ ግሩፕ ሳኮ የገንዘብ እና ብድር ቁጠባለን ገና በዚህ አመት ነው ስራ የጀመረው 6 ወር አካባቢ ቆጠብንና አሁን if i want for private ነው ይሆናል ብር ፈልግ በቆጠብኩት ልክ 5 ጥፍ ተባስቶ ይሰጠኛል በ5 አመት ከፍላለሁ ማለት ነውና ብዙ ፕሮዳክቶች ያሉት አለና እርስ በርስ የሚያስተሳስረንን ነገር ዲቨሎፕ ያደርግን ስለሆነ 50000 ስራ በቀላሉ አይመጣም በጣም በጣም ቻሌንጂንግ ታስክን የወሰድነው እንደ ማኔጅመንት ግን ወደ 5 ፋብሪካዎች ስላሉን እርሻ ላይ ስለምንገባ ሪቴሉ በራሱ ኒሊ 10 ምናምን ሺህ ሰው ይቀጥራልናል 1000 ፋርማሲ 10 ሰው ስንቀጥር 10000 ሰው ማለት ነውና እሱ ማን ትልቅ ነገር ነው ቡና ላይ መግባታችን አይቀርም ያው ቡና ስንገባ የኛ ቡና የሆነ ነገር የሚያመጣ ይመስለኛል ግሎባሊም ሮል ስለሚኖረን አፍሪካ ሀገር ምሰራቸው ኩባንያዎች
ራስን ይቻለ ስራ ስላለ ሌሎችም ኢንዱስትሪዎች የኛ ሀገር የሐኪምና የህብረተሰብ ሪሹ ባልተደረሰበት ሁኔታ ሐኪሞቻችን 7 አመት ተምረው ስራ ያላቸው so we are a healthcare company we do care about the community ደግሞ የተሻለ ሰርቪስ እንዲኖር በhealthcare wing ስለምንመጣ እዛኛው ላይ የዲያግኖስቲክ ሴንተራችን የፕራይመሪ ኬር እና ተርሸሪ ኬር basically the primary as well as the tertiary care ላይ ዶክተር አብዲ የሱ አሻራ የሚታይበትን ስራ እየሰራ ነው ከቲሙ ጋር ሱነር አሜዚንግ የሆነ ኦርጋናይዜሽን ይዘን እንመጣለን it's just an organization ያው እንደፍረዋለን ብለን አስባለን እንደሰራንበት ነው nice ሰራተኛው የጠየቀውን ይከፍላል ሚሎኖ እዚ የተቀመጠውና ያው እነት ነው ወይስ አይደለምና ጥሩ ነው ሰራተኛው የሚጠይቀውን አይደለም እንከፍለው ያው በደንብ ለመጥቀስ ሞክሬያለሁ we I don't own the company we own the company ስለዚህ እኔ ሼርሆልደር ሆኜ X% ሼር ቢኖረኝ ዲቪደንድ የሚከፈለኝ እኔ ሰራውትን ብቻ አይደለም እነሱ የሰሩትም ጭምር ስለሆነ የጠየቁትን ሳይሆን የሚገባቸውን እንኳን እየሰጠናቸው አይደለም ነው መክፈል ያዋጣል አስፈልጊ ነው so ለመኖር እዚህ ሀገር ውስጥ አንድ ሰው 10000 ብር ቢከፈለው መኖር አይችልም ስለዚህ አሁን በእኛ ካምፓኒ የሚኒመም ወጃችን ኔት ወደ 4500 ብር ይመስለኛል ከዛ በታች የሚከፈለው ሰው የለም so ሚኒመም ወጃችንን ከፍ ማድረግ ለመኖር እንዲችል ዋናው ጉዳዩ ሰውየው መኖር እንዲችል ነው የመጀመሪያው ደን ከኖረ በኋላ አይደለ ኤክስትራ ነገር የሚያደርገው so የራሱን ካምፓኒ እየመራ እንደ እኔ ስፈልግ ብር በብድርም ይሁን በምንም አዝጂ መውሰድ ከቻልኩ ለምን ነው ስለስቱን የኔ ሞቲቭ ፐርሰናሊ እየሰራውበት ያለው ካምፓኒስ ከሆነ ድረስ ከመሰራበት ካምፓኒ ካሽ ማግኘት የሚችለው እንዴት ነው ቢሮ ተውላለ ጧት ተነስተ ተመላለሳለ ቤት አንድ ችግር አለ so ምን ያርከይ ሰው ኤክስትራ ታይም መስራት አለበት ጧት 1 ሰዓት ገብቶ 2 ሰዓት ገብቶ እስከ ማታ 2 ሰዓት እየቆየ አንተ ጋር ቤትኛው ሰዓት ተጨማሪ ገንዘብ ያገኛል ያዚ አንከፍልም ነው አክቹዋሊ ከሚሰሩት አንግል እየከፈልን አይደለም ግን ከኢንዱስትሪ አንግል ከፋዮች ነን ጥሩ ከፋይ ነን አንከፍላለን በተቻለ መጠን ቤኔፊት ለማብዛት እንሞክራለን ስቲል ግን በመንጠብቀው ልክ እየሰራን አይደለም ብለን ነው እናስበው እንከፍላለን ነው ከፋይ ነው ማሳደግ እንፈልጋለን አንድ ዩሮፕ ለመኖር $3,000-$4,000 ሚኒመም አፍሪካ ሀገርም ኩባንያዎች ሰው ሲቀጥሩ $2,000 ማለት ይከፍላሉ ግን እሱን ስናባዛው ብዙ ነው አይደል አንድ ባለሙያም ሲከፍለው ምን ቢያንድ ሰው ስንት ከፍላላችሁ ብሎ ሲያባዛ $300 ነው የሚሆነው ዝም ብለን እንኳን ስታባዛው በትክክለኛው የባንክ ሬት ስናባዛላችሁ ኖ your country is not this rate ብለው ደብል ያረጉታልና 20 ሺህ ብር የሚከፈለውን ሰውዬ በ10 ስታካፈለው ስንት ይሆናል በ100 ስታካፈለው ያው $200 really ልዋ አንድ ፕሮፌሽናል $200 ያ cheap ይላል you have is affordable manpower አላችሁ ይላል ግን ሰውዩ affordable ቢሆንለትም አሁን የቤት ክራይ ስንት ነው እናም ብለስተው አይመጣም ለዚህ እንከፍላለን ነው አሁን we do pay branch managers-ዎቻችን ጥሩ ክፍያ ነው የሚከፈላቸው ፋርማሲው ላይ የሚከፈለው ክፍያ amazing ነው አሁን ማሳደግ እንፈልጋለን investment ላይ ነው አንድ የፋርማሲ ኃላፊ መኖር ከቻለ ስለምንም ማያስብም ስለሰራው እንጂ ያመጣው ታርጌቱን አጭም ያርግ ይመስለኛል ያ ለዛ ነው ከናን የነሳው ከምን አንጻር መሰለ የሪሰርች ለዚህኛው ኢንተርቪው ስንዘጋጅ ሪሰርች ስንሰራ መጀመሪያ አካባቢ ያው የጠየቀውን በቃ ምንም ነገር ሲሰታረግ የምትከፍልበት ብዙ ወቅት ነበር እና ያ ደግሞ አንዳንድ ሰው የሚጠይቀው ሊላ ይችላል ተማሳይ ፖዚሽን ላይ ሆኖ ማናጀር ፖዚሽን ላይ ሆኖ አንዱ 20 ሺ ጠይቆት ከፍለዋል አንዱ ደግሞ 20 ሺና መኪና ብሎ ሰጣዋለ ያ ደግሞ ሳምሃው
የሚሰጥህ ለርኒንግ ይኖራል ከዛ አንጻር ነው ብናነሳው ጥሩ ነው ብዬ አሰብኩ። አው አሁን እሱ ትንሽ ለሚያስላስቸገረ ወደ ፎርማላይዝ ሆኖ ፕሮግሬሽን ለደረጃዘጋይተናል። ማን መኪና ይገባዋል ማን መኪና ይገባዋል ምን አይነት ሪኳየርመንት ያስፈልጋል የሚል ነገር የኤችአር ቲም ድሮ ኤችአር አልነበረን ሶ ታለንት ማኔጅመንት እናደርገው ወዝ ሞሽን ነበረ። ያ ማለትን ማለት ነው ለዚህ ፖስት ያስፈልገናል ማንን እናቃለን በጥቆማ ወይም በመናቀው ሪኮመንዴሽን ነው የምንወስደው። ያ በዛ ሪኮመንዴሽን መጥቶ እዛ የሚከፈለኝ ይሄን ያህል ብር ነው ይሄ ያለኝ ይሄ ያለኝ ከእናንተ ጋር መስራት የምችለው የተለየ ነገር ስታደርጉ ብቻ ነው ይላል። እዛ ፖስት አስፈልጊ ከሆነ ይመጣል። ያ ማለት ያለውን ሰው ቫልዩ አንሰጠው ማለት ግን አይደለም። የአዲስ ሰው ነው ዋንስ እኛን ጆይን ያደረገን ሰው ቤታችን ሰው ነው ብለን ነው የምናስበው። እና አንድም በሌላ ጊዜ ማደግም ሲፈልጉ ዝም ብለን ነበር የምናሳድገው። ያ ግን ብዙ ውጤት ስላላመጣ አሁን ፐርፎርማንስ ማኔጅመንት ሲስተም አለን። በዛ መሰረት ከአንድ ሄረርኪ ወደ ሌላ ሄረርኪ የሚያድገው የሚጠበቅበትን ሲያ ምን ይመስላል ግን የፐርፎርማንስ ሲስተማችሁ እንዴት ነው? ላይክ አሁን እኛ ከውጭ ሆነን ስለምናየው በደንብ ብታብራራልን አሪፍ። እንዴት ነው የሚሰራ? ሰዎች ታርጌት ይሰጣቸዋል። ፐርፎርማንስ ማኔጅመንት ሲስተም እኛ አሁን የጠቀምነው የዚህ ስኮር ካርድ ባላንስድ ስኮር ካርድ የሚባለውን ሜተር ነው የምንከተለው። በባላንስድ ስኮር ካርድ አራት ዋና ዋና ዲፓርትመንቶች አሉ። እነኛ ዲፓርትመንቶች መጀመሪያው ስለ ኢንዲቪጁዋል ቲሙ ወይ ስለ ቲሙ የለርኒንግ እና የግሮዝ ዲቨሎፕመንት ራስን የመብቃት ቲምን የመብቃት ማኔጀር ከሆነ ከስሩ ያሉ ቲሞችን የመብቃት ኢንፍራስትራክቸርን ዲቨሎፕ የማድረግ ለምሳሌ ሲስተም ካለ ሲስተሙ እንዴት መጠቀም ይችላሉ? ኮችንግ ታይም ካለው ኮች ማድረግ ይችላሉ ወይ? ማናጀር ካለው ኢንዲቪጁዋል ከሆንኩ ደግሞ ማንበብ ይችላለሁ ወይ? ስለ ስራ ያውቃለሁ ወይ? ምን ያህል ነኝ እኔ በዚህ ስራ የሚለው ፕሮዳክቲቭ ሃወር በጊዜ መግባት፣ ቲም ካለኝ ደግሞ ቲሞች በጊዜ ይገባሉ አይገቡም የሚለውን ልምምድ እንሰራለን። ሁለተኛው ዲፓርትመንት ላይ የውስጥ ፕሮሰስ የሚባለው ኢንተርናል ፕሮሰስ፣ የኔን ስራ ለመስራት ኢንተርናል የሚያስፈልጉት ስራዎች ምን ምንድን ናቸው የሚሉ የኢንተርናል ፕሮሰስ ስራዎች አሉ። ሶስተኛው በጣም ቫሉየብል የሆነው ደንበኛ ነው። ደንበኛ የደንበኛ ሳትስፋክሽን፣ የደንበኛ ኮምፕሌን፣ ደንበኛ ስንደንበኛ አለን እነ ደንበኞችን ማን ናቸው ምንድን ነው የሚፈልጉት የሚሉ መጨረሻው ያው ፋይናንሻል ፋይናንሻል ሲባል ማርኬት ሼርን ጨምሮ ሽያጭን፣ ግዥን፣ ገቢን በተመለከተ አራቱ ዲፓርትመንት የተለያየ ማርክ አላቸው። ያ ማርክ ተደምሮ መቶ ይሞላል። እነኛ መቶዎች ናቸው ተሰብስበው ይታያሉ ማለት ነው። ሰው በየወሩ የሲፒአር አለ ፐርፎርማንስ ሪቪው፣ ፐርፎርማንስ ሪቪው በየወሩ ይነጋገራሉ። በኳርተር ሪፖርት ይደረጋል፣ ይሸለማል። የፒኤምኤስ እንደሚታየው ፒኤምኤስ ጠንካራ ስራን ይፈልጋል። ዲቨሎፕ እያደረግነው ነው ከግሎባል ስታንዳርዱ ጋር ለመቀራረብ የተለማመድንበት ነው። ስቲል አልጠራም ግን አወር ቲም ዲደች ስትሮንግ የሆነ አቺቭመንት አሳይተናል። እና በዛ ሌቭል የዲፓርትመንት ኃላፊዎች ባላንስድ ስኮር ካርድ አላቸው። ኢንዲቪጁዋልስ ኢንዲቪጁዋል ስኮር ካርድ አለን። ግሩፕ ሲዮ የካምፓኒውን ስኮር ካርድ ይዛል። ከዛ ለቲሞች ያከፋፍላል፣ ቲሞች ያከፋፍሉታል። ትራክ የማድረግ ስራውንም በደንብ እየሰራ ነው ነው ይመስለኛል፣ የሚሳካልን ይመስለኛል። የቴክኖሎጂ ካምፓኒያችን ይሄን ፒኤምኤስ ለኩባንያዎች የሚሰጥ ይመስለኛል። የሰዎች ትልቁ ከባዱ ፓርት የሂውመን ካፒታል ማኔጅ ማድረግ ነው። ሶ አንዳንድ ኩባንያዎች ቻሌንጅ እሱ ስለሆነ እሱን ቻሌንጅ በደንብ ሶልቭ ለማድረግ ያቅማችንን የምንወጣ ይመስለኛል። አንድ ድሮጋ ኮንሰልቲንግ ሰርቪስ የሚባል ካምፓኒ አለን። ያ ካምፓኒ ትልቁ ስራው ቴክኖሎጂ፣ የድሮጋ ቴክኖሎጂ፣ የድሮጋ ባዮሜዲካል ሰርቪስ እና የድሮጋ ቢዝነስ ኮንሰልተንሲ ዊንግ ነው። እና እኛ ቻሌንጅ የሆንበት ቦታ ላይ ሌሎች ኩባንያዎች ቻሌንጅ እንዳይሆኑ ለምሳሌ በሲምፕል ስትራቴጂ መቅረጽ፣ ከዛ በኋላ ያሰቡትን ስትራቴጂ ደግሞ ኤክስኪዩት ማድረግ፣ ፋርማሲውቲካል ካምፓኒዎች፣ ሄልዝ ኬር ካምፓኒዎች ጋር መስራት ማገዝ እንፈልጋለን። ለዛም ከሚገኘው ረቨኑ ለአባላቶቻችን ማካካሽ ይሆናል። ለእኛ ፕራክቲስ ነው፣ ሲምፕል ፕራክቲስ ነው ይሆናል። እና ግን
ኔሎች ኩባንያዎች ሰፈር ከመያርጉ ፕሮዳክቲቪቲያቸው እየጨመረላቸው እንደንድ ቢዝነስ ዊንግ ይዘናል ማለት ነው። ሶፍትዌርም አፕል ዲቨሎፕ አርገን ሶፍትዌሩንም አይዘር ክላውድ ቤዝ ኦር ፋሲሊቲ ዘው ኢን ሃውስ ኦን ፕሪሚሲስ ለመስራት የቴክኖሎጂ ዲቪዥን ይሰሩበት ማለት ነው። ናይስ ናይስ በጣም ደስ ይላል። አንድ ሲኦ ሩቲን የሚመስል ከጧት ከማታ ያለው ብዙ የተለየ አይደለም። ቢሮ መሄድባቸው ጉዳዮች አሉ። በሳምንት 3 ቀን ሁሌ ቢሮ መገባባቸው ቀኖች ናቸው። ሁለቱ ቀን ደግሞ ፊልድ ነው የምወጣው። ያው ብራንቾችን ቪዚት ማድረግ፣ ባንክ ሁሌ ባንክ ቪዚት ማድረግ እንደነ ጉዳዮች ካሉ። ያ ብዙ ብዙ ቢሮ አልሄድም። ሰዎች ቢሮ ግን አንዳንድ ባንኮች ጋር እኔ የሚያስፈልጉበት ቦታ መሄድበት አለ። ሌላ ብራንቾችን ቪዚት አደርጋለሁ። ሌሎቹ ግን ያው ከሰኞ ማክሰኞ ሐሙስ ቢሮ አካባቢ ነው። ቢሮ አካባቢ ያሉ ለኔ ሪፖርት የሚያደርጉ ሰዎች የሚገጥማቸውን ቻሌንጅ እየፈተን አንዳንድ ሚቲንግ ይኖራል። ኢንተርናሽናል ሚቲንጎች ዙም ላይ ያው ሄኖክ ይታለ የሚሉ ካሉ እንጂ ማንኛውም ነገር እኔ የምሰራው ስራ የለኝም። ኤቭሪባዲ ቱ ኮቨር አድርጎታል። እኔ መሀል ላይ ችግራቸው መፍታት ከቻልኩ ምናልባት ኦፒኒየን ከፈለጉ ከኔ ይህን ነገር እንዲህ ልናደርገው ነው ሀሳብ አለ እንዲህ ይላሉ። እሱም ሰብ ሰራበታል። በምን ያህል ጊዜ ነው ከማኔጅመንት ጋር የምትገናኘው? አሁን በተለይ መሪ ላይ የሚመጡ ሰዎች ማወቅ የምፈልጋቸው ነገሮች ናቸው። በተለይ ስራ አስኪያጆች ካሉ የስራ ማኔጅመንቶች ጋር በምን ያህል ጊዜ ነው የሚገናኙት? ቋሚ ጊዜ ሳላቸው የሚለው እንደ ጠቅላላ ማለት ነው ሰብስበው ሁሉም ወይስ ሁለቱንም ብናይ? ዋን ቱ ዋን እና ቶፕ ማኔጅመንት ቲም ግሩፕ ሚቲንግ ደስ ዋን ቱ ዋን ዩ ካን ሴ ኤቭሪዴ። በዋን ቱ ዋን አምናለሁ እኔ ከአንድ የክፍል ኃላፊ የሚሆን የዩኒት ኃላፊ ጋር እዛ ሄድ ኦፊስ የሌሉት አለቆች ጋር ሞስትሊ ምሳ አብረን እንበላለን። ስለዚህ ዊ ዱ ሃቭ ኤክስቴንድድ አወርስ ማለት ነው። ሁለት ሶስት ሰዓታት ይኖሩናል። ሀሳባቸውን በደንብ ቀለል አድርገው ይነግሩኛል። በስልክ የፈለጉበት ሰዓት እንገናኛለን። እዚህ ሄድ ኦፊስ ያሉት ደግሞ ጉዳይ ካላቸው ኤኒታይም ሰኞ፣ ሞስትሊ ሰኞ ማክሲሙ እገኛቸዋለሁ። ፕሮግራም እንደሆነ ሁሉም ተሰብስቦ ደግሞ የሚገኝበት ፒኤምኤስ ሲመጣ የሶስት ወሩ አስጀመር በየወሩ እና በየሶስት ወሩ ጀምረ ነው ነበር። ስቲል አሁንም በደንብ ዲቨሎፕ እያደረግነው ነው። የጋራው ስራ ብዙ ስትሮንግ አይደለም ግን ዋን ቱ ዋኑ ላይ ስትሮንግ ነው። ዋን ቱ ዋኑ ላይ ነው ብዙ ጊዜ የምታተኩረው ማለት ነው። ግን አንዳንዴ የማየው ቻሌንጅ በተለይ ሰፊ ስራ ሲሰራ ዋን ቱ ዋን ስታደርግ ብዙ ጊዜ ኮንቨርሴሽኖችህን ሌሎች ማናጀሮች ኦር ሁሉም ሰው ትልቁን ኢሜጅ ማየት ያቅተውና ችግር ይፈጠራል። ብዙ ጊዜ ፐርሰናሊ ካየዋቸው ችግሮች ማለት ነው። ለሴይ አሁን ያንተ ስራ ላይ የብራንች ስራ ኦር የብራንች ሄዱ የሚመጣውን ደግሞ መድኃኒቶች አንደርስታንድ ካላረገ ዲስትሪቢሽኑን ፕላን ማድረግ አይችልም። ሶ ያ እርስ በርስ እንዴት ነው እንትን የሚያደርጉት? አይ አለን ሚቲንግ እኮ አለን። ለምሳሌ ኳርተር ሚቲንግ አለን እኮ የማርኬቲንግ ሁሉንም ማርኬቲንግ የምናገኝበት ሶ እዛ ላይ እኔ ይገኛለሁ፣ ቶፕ ማኔጅመንቱ ይገኛል። ሶ ኳርተርሊ የማርኬቲንግ ቲም ይገኛል ከሁሉም ሀገር። በዚኛ ማርኬቲንግ ስትራክቸር እንግዲህ በመላው ሀገሪቱ ወደ 13 ቴሪቶሪዎች አሉ እና 13ቱም ቴሪቶሪ ያሉ ሰዎች ይመጡና በየሶስት ወሩ እንወያያለን። በየሆናል ጊዜው አንድ ጉዳይ ሶስት ሰዎችን የሚያገናኝ ከሆነ እዛው ቁጭ ብለን እንወያይበታለን። The bigger vision, quarter meeting, strategy, annual meeting, I don't know. የሚያዩታል እየታየ የሚታይ ሎካል ኦፕሬሽን የዲስትሪቢሽን ግሩፕ አለ። እሱ ላይም የግሩፕ ኢሜል የግሩፕ ዋትሳፕ ቴሌግራሞች አሉ። እዛ ላይ እሱን አንሰብስቦ ወደ አንድ
ቴክኖሎጂ ሰርቶ ዳን ሲስተም ኢንሃውስ ወደ ሆኑ ሲስተሞች እየተሰሩ ነው። እዛ ላይ ታያል ለም ዘገየ ለም እንደዚህ ሆነ ለም የሚለው ነገር ኤቭሪ ዲፓርትመንት ኮንሰርን ነበር። ሎካል ፐርቼዝ የፋርማሲ ምገዛ ነው ላይ የሆልሴል ግዢ ያለ የቲንደር ግዢ ያለ እነኚህ ሶስቱ ሰዎች ያሉበት ኮንሰርን ኢንተርናሽናል ፕሮኩርመንት ላይ ያሉ ሰዎችም ያሉበት ግሩፕ አለ። ዩ ሲ ዳ ምንም እንኳን አክት ባናረግ እና ያወለን if you feel someone need to act devolu lemindene yihono very simple operation yale na betam complicated operation yale lawulu mengestochachin mecherash lay min tayiqo tiyaqele so yaw be seram yam betimirtim skawun basalifko hiwet sile hiwet yetemarkaw and wisdom way mi hiwet tibab oda and chemqam tawet bal yam mindino ngirew አደንብ ጨምቀን ካመጣ ነው ያው ሰው የሚሰራውን ስራ ተክቶ መስራት አለበት ብዬ አስባለሁ። ስራውን ሲሰራ ደግሞ አውትሞስት ሰው በሚያዩ ልክም ፈጣሪም ያየዋልና ያ ማለት ይሄ ኢንተግሪቲ ምን ነው አላረ ሰው ሲያይህና እግዚአብሔር ሲያይህ መታረገው እንደማለት ነው። አሁን ካሜራ ላይ ሆነን ምን እናረጋውና ከካሜራው ውጪ ምን እናረጋው ነገር የተቀራረበ ቢሆን የተሻለ ነው። ኮሚትመንት በጣም ስትሮንግ የተማርኩት ኮሚትመንት ነው። በኮሚትመንት ውስጥ በቻይነት ውስጥ የሚመጣ ነገር አለ ነው። ኮሚትድ ሆነ ስትሰራ ቻይም መሆን ይችላልብን ያው ቻይ ኮንክ ለሚመጣው ነገር ቀለል ብሎ ስለሚያልፍ እሱ ትልቅ ነገር ነው የሚሆነው። ቴንክ ዩ በጣም ሄኖክ። እኛ ደግሞ መልካሙን በሙሉ እንመኝልሃለን። በጣም ትልቅ የሆነ ፕላን ነው ያለ ደሞ በዛም መጣን ደሞ ብዙ ነገር ላይ ስኬታማ ሆናል እስካሁን ካቀድካቸው። አሁን ደሞ ትልቅ እቅድ ነው የህክምና ኢንዱስትሪው ላይ ያለ። በሁሉም ላይ መልካሙን እንመኛለን። በካሜራ ላይ ደሞ ተቀምጧል ያቀድካቸው እቅዶች አካውንታብል እንድትሆን። መሃል ላይ ደሞ ወይ 5 አመት ላይ 500 ፋርማሲ መከፈታቸው ደሞ መሃል ላይ ቼክ እናደርጋለን ማለት ነው። በጣም ጥሩ ተጠብቃለን። ያኔ እሺ ይሄን አሳይመንት ከቲሚ ጋር ወስደል። እሺ እሺ መሪዎች የዚህ ሳምንት ፕሮግራማችን ይሄንን ይመስል ነበር። መልካም ሳምንት ይሁንላችሁ።